ቤተ ክርስቲያኒቱ ያው ተሐድስ ሆነ ወይ መናፍቅ ነህ ስለዚህ መድረክ ላይ ልታገለግል አይፈቀድልህም ብላ ከሥራና ከደሞዝ አግደኛለች። ማሪጌታ የሚለው ማርክ ከስም በፊት የሚመጣው እንዴት ነው የሚገኘው? መስቀሉን በመሳመህ የተጣበቀበ ነገር የለም። ወተት አልጠጣም ጾም ነው ዛሬ ብለው ነው ቢራ ያዘዙ። መድኃኒቱ ያለበትን ካርቶን አይደለም የምንፈልገው። መጽሐፍ ቅዱስን እያነበበ ከሆነ አይስትም ያሉት ነገር በከበሮ ዘምሩ ስትላቸው በኢየሱስ ኦርቶዶክስ ተደብድበው እሱ ጅብ ይመስል ቆዳል ጎተት ኢየሱስ ጌታ ነው ብዬ ከመጸድቅ ማርያም አማላጅ ናት ብዬ ብኮነን ይሻለኛል። ወንጌላውያን አገሬ በሰማይ ነው የሚለውን አባባል በግማሽ ማቆም አለባቸው። ደግሞ ክርስቶስ እንጨት ሊቀድስ አልመጣም። በነገራችን ዛሬ የገብርኤል ቀን ነው፣ ዛሬ ደግሞ የሚካኤል ቀን ነው። የሚከበሩ በዓሎች አሉ። ስለነዛ በዓላት እነሱ መጤ ኑሯቸው የእርዳታ የሰልባጅ ምንም ሰንበት የሚባል ቀን የለም። እኔ ዓለምን ለማዳን የመጣው ጻድቅና ንጹህ ነኝ። የኦርቶዶክስ ቤተክርስቲያን አሁን ስተቷ ገድላት ላይ ድርሳናት ላይ ነው። አሁን መስቀሉ ላይ የሞተውን ክርስቶስን ነው እንጂ ክርስቶስ የሞተበትን መስቀል አይደለም። ማቅ ለብሰ ደረት እየደቀ ለምን ሞተ ሞት የማይገባው ለምን ሞተ እያል በለቅሶ መዋል የለብን። ተምረህ ኦርቶዶክስ እንዳትሆንና አገር እንዳይገረም። ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ያሾ ጀምሯል። የባለፉት ሳምንታት ፕሮግራማቻችንን ተከታትላችሁ ሀሳቦቻችሁን ስላካፈላችሁ እናመሰግናለን። የዚህንም ሳምንት ፕሮግራም ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ በአጭር የጽሑፍ መልእክት ሀሳቦቻችሁ ልታደርሱን ትችላላችሁ። ዛሬ እንግዳ አድርጌ ጋበዝኩላችሁ መምህር ጽጌ ስጦታውን ነው። ከእሳቸው ጋር በተለያዩ ክርስቲያናዊ ሀሳቦች ዙሪያ እያነሳን እንጫወታለን። እንድትጠቀሙበት ጋብዛችኋለን። አብራችሁ መምህር እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እጅግ በጣም አድርጌ አመሰግናለሁ ዛሬ ከውድ ጊዜዎት ላይ እንዲሁም ደግሞ በወንጌላውያን ጣቢያ ላይ ነው የተገናኘን እና ስለ ጊዜ በጣም አመሰግናለሁ። ምናልባት ግን ተመልካቾቼ አብረውኝ ያሉትን ሰው ማን እንደሆኑ ማወቅ እንዲችሉ መምህር ጽጌን ባጭሩ አስተዋውቀን ወደ ሀሳቦቼ ልግባ። መርጌታ ጽጌ ወይም መምህር ጽጌ ስጦታው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሐድሶ አገልግሎት ውስጥ ነው የምሰራው። ቤተክርስቲያኒቱ ያው ተሐድሶ ነህ ወይም መናፍቅ ነህ፣ ስለዚህ መድረክ ላይ ልታገለግል አይፈቀድልህም ብላ ከስራና ከደሞዝ አግደኛለች። ይሁን እንጂ እኔ አሁንም ኦርቶዶክስ ነኝ፣ አልተሳሳትኩም። የስተት ትምህርቶች ግን አሉ፣ እነሱ ይወገዱ ነው ያልሁት። ስለዚህ ኦርቶዶክስነቴን መቼውንም አልለቅም፣ ማንም እንዲለቅ አላበረታታም። እውነቱን ብቻ እንዲያውቅ ነው የምፈልገው ብዬ አሁንም በዚያው እያገለገልሁ ነው ያለሁት። ሐመረ ወንጌል ዘኢትዮጵያ መንፈሳዊ አገልግሎት የሚባል ከመንግስት ፈቃድ አውጥተን በዚሁ ጉዳይ እየተንቀሳቀስን ያለ ነው እና ባጭሩ እኔ ይህን እመስላለሁ። በጣም አመሰግናለሁ። ምናልባት ዛሬ የማነሳቸው የተወሰኑ ሀሳቦች አሉ። እነዛን ከማንሳቴ በፊት ግን ለእኔም ጥያቄ ነውና ማሪጌታ የሚለው ማርክ ከስም በፊት የሚመጣው እንዴት ነው የሚገኘው? ወይም ደግሞ የስሙ ትርጓሜ ምንድን ነው? ምክንያቱም እኛ ወንጌላውያን አካባቢ የለመድነው መጋቢ፣ ሐዋርያ፣ አስተማሪ፣ ነቢያትን እንደዚህ እናውቃለን እና ይሄ ማሪጌታ የሚለው የሚገኝበት እንዴት ነው? ማሪጌታ ወይም መምህር የሚለው ተመሳሳይ ማዕረግ ነው፣ የሙያ ነው። በሙያ ተምረህ ለፍተህ ወጥተህ ወርደህ በምስክር ወረቀት የምታገኘው ስም ነው። አንድ መምህር የአንድ የታወቀ መምህር ይህን ስም ጽፎ ካልሰጠህ ማለት የምስክር ወረቀቱን መምህር ብሎ ካልጻፈ ከስምህ በስተጀርባ ወይም ማሪጌታ ብሎ ካልጻፈልህ በዚህ ስም ልትጠቀም አትችልም። ድፍረት ነው፣ ለአንተም ደግሞ ውርደት ይሆናል። መምህር ነህ ወይ ከሆንህ እስቲ እንደዚህ በልልኝ ልትባል ትችላለህ። የመምህርነቱን ስፍራ ብትሰጥ በአግባቡ ልትወጣ ይገባሃል። ስለዚህ መምህር ወይም ማሪጌታ የሚለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአቋቋም ትምህርት አለ፣ የቅኔ ትምህርት አለ፣ የቅዳሴ ትምህርት አለ፣ የመጽሐፍ ትምህርት አለ፣ የዝማሬ የመዋሲት ትምህርት አለ። ብዙ አይነት ትምህርቶች አሉ ለመምህርነት ወይም ለማሪጌትነት የሚያበቁ። ስለዚህ ከነዚያ ትምህርቶች ቢያንስ አንዱን በጥሩ ሁኔታ መጨረስ ይጠበቅብሃል። ምልክትም ይባላል። ልክ እንደዚህ እንደ ዜማ ኖታ ምልክት፣ በጸናጽል በከበሮ በመቋሚያ የሚጮሁት አለ። እንደዚሁ ደግሞ ጥሬ ዜማ ዝም ብሎ የሚባል አለ፣ ያለ ምንም ከበሮ ጸናጽል የሚባል ዜማ አለ። እነዚህን ከነ ምልክታቸው ከነ አመላቸው ከነ ተቃራኒያቸው ለይተህ ስታውቅ መምህሩ ካጠገቡ አስቀምጦ ሁለቴና ወይም ሶስት ዓመት ያህል ረዳት መምህር አድርጎ ያስቀምጠሃል። ስለዚህ እንደ መምህር ሳትነጫነጭ ቀለም አልይዝ ተማሪ
አልይዝ ያለ ተማሪ አልገበው ያለ ተማሪ ወይም ደግሞ በጸባዩ ባመሉ ጤናማ ያልሆነ ተማሪ እንዴት አርገን እንደምትገዘው እንዴት አርገን እንደምትስተምረው ልበሰፊነት ግን ሁሉ ይገመግማል ዚየማህን ብቻ አይደለም የሚያይልህ እንደዚህ አድርጎ ካወቀ በኋላ ይሄ ሰውዬ በረከተ ኤልያስ በኤልሳ በረከተ ሙሴ በኢያሱ በረከተ እግዚአብሔር ኢየሱስ ክርስቶስ በሐዋርያት በሰባርዲት እንዳደረ እኔም በረከተ አበው በረከተ መምራን በሱ ላይ ይደርብዬ መርቄ እንዲያስተምር ፈቅጀለታል ብሎ የምስክር ወረቀት ይሰጣል። ያ የምስክር ወረቀት ካለህ የትም ቤተክርስቲያን ሄደህ የዚህ መምር ነኝ መቀጠር ፈልጋለሁ ይችላልው ብለህ በደሞዝ ልትቀጠር ትችላል አለ በለዚያም እንደ ቆሎ ትምርት ቤቱ በአንድ ገጠር ቤተክርስቲያን ዝም ብለህ የተማሪ ኮቸሮ ደረቅ እንጀራ እየበላህ አይ ያንን ተማሪ ገጠር ተማሪ ያስተማር እድሜን ትገፋለህ ማለት ነው። ዛሬ በተለይ በጣም ትንሽ እንደጫውቱኝ የፈለኩት ይሄ የመስከረም ወር ብዙ በዓላት የሚከበሩበት በዓል ነው ወር ነው ከአዲስ አመት ጀምሮ እና አሁን ደግሞ ከፊታችን የመስቀል በዓል አለ በተለያየ ሁኔታ ይከበራል። ባህላዊ አከባበር አለው ሃይማኖታዊ አከባበር አለው በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን በትልቅ ደረጃ ይከበራል። ዩኒስኬል ላይ ራሱ በቅርስነት ሁሉ የተመዘገበ ትልቅ በዓል ነውና ሰሞኑን ከምንሰማቸው ብዙ ቃላት መካከል ይሄ መስቀል የሚለው ቃል ስፋት ምናደምጠው ቃል ይመስለኛል እና ትንሽ ስለ መስቀል ብናወራ ደስ ይለኛል ብዬ ነውና መስቀል ምንድነው? መስቀል እንግዲህ መጽሐፍ ቅዱስን ያነበቡ ሰዎች ሁሉ ይረዱታል ብዬ አምናለሁ። መጽሐፍ ቅዱስን ያነበበ ሰው መስቀልን በተሳሳተ ትርጉም ሊተረጉመው ይችላል። መጽሐፍ ቅዱስን ያነበበ ሰው ግን ሳይሳሳት ትክክለኛ መልእክቱን ትክክለኛ ትርጉሙን ይዞ ሊገልጸው ይችላል። ስለዚህ መስቀል ማለት ከቃሉ ከግሱ ስንነሳ የተመሳቀለ ማለት ነው ወይም መስቀለኛ ማለት ነው። መንገድን ስትመለከት መስቀለኛ መንገድ ልትለው ትችላለህ። ሌሎች ነገሮች ለስራ ጉዳይ የተተከሉ ነገሮችን እንደ ኤሌክትሪክ መስመሮችን ስትመለከት የተተከለውን የስልክ እንጭ ስትመለከት አሁን ብረቶቹ ቀኝና ግራ ሆነው እሱ ራሱ እንግዲህ መስቀል ወይም መስቀለኛ ልትለው ትችላለህ። ማንኛውም እኛ ተፈጥሯችን ራሱ እንደዚህ ስዘረጋጅህን መስቀል ነህ አንተ ራስህ በተፈጥሮ መስቀል ነው እና ሁልጊዜ መስቀል የሚባለው የተመሳቀለ ማለት ነው በቃሉ ትርጉም። ምናልባት የመጽሐፍ ቅዱስ መዝገበ ቃላትን ያዘጋጁትና የቋንቋ ሊቃውንት የታሪክ ተመራማሪዎችም ስለ መስቀል ወደ ኋላ ስላለው ታሪኩ የተናገሩት አንዳንድ ማስረጃ አለ። መስቀል በትክክል ከወገብ ላይ የተጋደመ ነገር ስላለው ነው ወይ መስቀል የሚባለው የሚለውን ነገር ሲመለከቱ እንደዛ ማለት እንዳልሆነ መስቀል ማለት አንድ ነገር ከአዚያ ቦታ ላይ ማንጠልጠል ከፍ ማድረግ ራሱ መስቀል ስቀለው ከተባልክ አንድ ነገር ከፍ አድርገው ማለት ነው ወይም ከዚያ ላይ አንጠልጠለው ማለት ነው። አውርደው ከተባልክ የመስቀል ተቃራኒ ማውረድ ነው ወደታች። አዎ የመግባት ተቃራኒ መውጣት ነው። ልክ መውጣት መስቀል ማለት መውጣት ወይም ደግሞ አንድ ነገር ከፍ ማድረግ ነው ከመሬት ስፍራ ማስለቀቅ ነው። ስለዚህ እንደዛ ከሆነ እናማ የተሰቀሉበት መስቀል በትክክለኛ ኢየሱስ እንደተሰቀለበት መስቀለኛ እንደዚህ አሁን እኛ እንደምንናገርለት መስቀል አይነት የእንጨት መስቀል አይደለም ዝም ብሎ ግንድ ነው። እና ኪጦፌል የተሰቀሉበት አሁን ዝም ብሎ ግንድ ነው ግን በመስቀል ተሰቅሎ ሞተል ልንለው እንችላለን። ሁልጊዜ መስቀልን እንዴት ነው አድርገው የተረጎሙት የመጽሐፍ ቅዱስ የቋንቋ ሊቃውንት? እንደ ፐፊደል ከላይው ላይም የተጋደመበት ያለው ከላይው ላይ እንደ ፐፊደል እንደ ተፊደል ከወገቡ ላይ የተጋደመ ነገር ያለበት ያለው እንደ ኤክስ ደግሞ እንደ እንግሊዘኛው ኤክስ ደግሞ እንደዚህ የተንጋደደ መስቀልኛ የሆነ ነገር ያለበት ሁሉ አለ። እነዚያ ሁሉ አንዱ በአንዱ ላይ ሲቋረጥ መስቀልኛ የሚል ስም አንዱ ካንዱ ላይ ካለቀ እዚህ ላይ ደግሞ ሌላ ነገር እንደዚህ ጫፉ ላይ ስታጋድም መስቀልም የሚል ስም ሊያገኝ ይችላልና በፊት ሮማውያን በእንደዚህ አይነት በተለያየ የቅጣት የወንጀለኛ ሲቀጡ በእንደነዚህ አይነት የመስቀል ምልክቶች ይጣቀሙ ነበርና በአሁን ሰዓት መስቀል ከድሮ ጀምሮ ይሄ ነው ብለህ የምትተረጉመው የምትገልጸው አይደለም። የክርስቲያኖች መለያ ተደርጎ የሚወሰድ መስቀል አለ። ቀይ መስቀል ይጣቀማል እና ብዙ ስለ መስቀል ብዙ የማውራት የመደመጥ ልዩ ምልክት ማድረግ በአንገት እንደማተም ማሰር በጌጥ መልክ መያዝ የተለመደ ነገር ነውና ወደ መጽሐፍ ቅዱስ ወደ ትክክለኛው የክርስቲያኖች መስቀል ለስቦት ፈልጌ ነውና መጽሐፍ ቅዱስ ስለ መስቀል የሚነግረን ትክክለኛውን እንዲያጫውቱ ነው። በትክክልም ክርስትና የተባለው ዓለም ሁሉ ያውቀውም ሊረዳውም የሚገባው ነገር ነው። የጥያቄ መስቀል በመጽሐፍ ቅዱስ በትክክል ካልተገለጸና ካልገባን
ክርስትናውም በትክክል ሊገባን አይችልም። ምክንያቱም መስቀል ላይ ልንቀር እንችላለን። መስቀልን መስቀል የምንለው እኛ ክርስቲያኖች መስቀለኛነቱን አይደለም፣ ከመስቀሉ ጋራ ከስያሜው ጋራ መጽሐፍ ቅዱሳዊ ትርጉም ስላለው ነው። ጌታችን ኢየሱስ ክርስቶስ የተሰቀለው የተፊደል ምልክት ባለበት አይነት የመስቀል ቅርጽ ነው። ስለዚህ መስቀልን በመጽሐፍ ቅዱስ ሁለት ገጽታ ይዘን ነው የምናየው። አንደኛው ገጽታ ጌታችን ኢየሱስ ክርስቶስ 3 ዓመት ተኩል ካስተማረ በኋላ የተሰቀለበት የእንጨት መስቀል አለ። ይሄ የእንጨት መስቀል በመጽሐፍ ቅዱስ መስቀል ተብሎ ተጠርቷል። የማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ የእግዚአብሔር ልጅ ከሆንህ ከመስቀል ውረድ አሉት። አሁን ከመስቀል ውረድ ሲሉት ከተሰቀለበት ከእንጨቱ መስቀል ላይ ማለታቸው ነው። እና እዚህ ላይ መጽሐፍ ቅዱስ መስቀል ሲል የእንጨቱን መስቀል ነው እየተናገረ ያለው። ፊልጵስዩስ 2:8 ላይም ስንመለከት ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ሲል በመስቀል መሞት ድሮ ውርደት የእርግማን ምልክት ነበረ፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው የሚልም አለና አንድ ወንጀለኛ የመጨረሻ ክፉ ሰው ነው ከተባለ የሚቀጣው በዚያ ነው። ስለዚህ መስቀል ላይ መሰቀል ማለት ይዘገንናል። ምን ክፉ ነገር ሰርቶ ነው የሚያስብል ነገር ነው ያለው። ኢየሱስ በመስቀል ላይ ሲሰቀል የእግዚአብሔር ልጅ ነኝ ብሎ ትልቅ ኃጢአት ሰርቷል፣ ሰንበትን ሽሯል የሚል ወንጀል ይዘው ነው በመስቀል ላይ እንዲሰቀል ያስፈረዱበት። እና ለመስቀል ሞት እንኳን የታዘዘ ሆነ ሲል ጳውሎስ ለዚያ ለውርደት ሞት፣ ማንም ኃጢአተኛ ለሚሞትበት ሞት እንኳን ራሱን እንደ ኃጢአተኛ ራሱን ባዶ አድርጎ ራሱን ኃጢአተኛ አድርጎ በኃጢአተኛ ምሳሌ ለመሞትም የታዘዘው እኔ ዓለምን ለማዳን የመጣው ጻድቅና ንጹህ ነኝ፣ በዚህ ኃጢአተኛ በሚሞትበት አልሞትም ብሎ ራሱን አላጸደቀ ክርስቶስ። ስለዚህ ያንን ሞት እንኳን ተቀበለ ሲል የመስቀልን ሞት ብሎ የእንጨትን በእንጨት ላይ መሰቀልን ነው የሚያነሳው፣ እሱን ነው የሚያመለክተው። እና እነዚህ ጥቅሶች የመጽሐፍ ቅዱስ መስቀልን የእንጨት መስቀልን ያመለክታሉ። ሌላ መጽሐፍ ቅዱስ የሚነግረን ሁለተኛ ትርጉም ይኖረዋል? ሁለተኛ ትርጉሙ አሁን ያልነው ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ፣ የኔ ሊሆን የሚወድ ደቀ መዝሙሬ ሊሆን የሚወድ መስቀሉን ተሸክሞ ይከተለኝ። እንዲያውም በሉቃስ ወንጌል ላይ ሉቃስ 9:23 ላይ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ይሸከም ይላል። ይሄ ስለዛኛው መስቀል አይደለም፣ አይደለም፣ በተአምር አይደለም። ማንም ሰው የእንጨት መስቀል ተሸክሞ ኢየሱስን እንዲከተል እየተናገረ አይደለም። ጌታችን እዚህ ላይ ጌታችን ኢየሱስ ክርስቶስ እየተናገረ ያለው በመንፈሳዊ ሕይወትህ ክርስትናን ተቀብለህ መቼም ሰይጣን ዝም አይልህም። እውነተኛ ክርስትናን ተቀብለህ እውነተኛ ክርስቶስን ተከትለህ በክርስቶስ በደሙ ድኛለሁ ብለህ አምነህ በዚህ በጨለመው ዓለም ውስጥ በነፃነት የመኖር መብት የለህም። ጠላት አለ፣ ስለስሙ ሁሌ መከራ አለ፣ ሁልጊዜ መከራ አለ፣ የምንቀበለው ነገር አለ፣ ሁልጊዜ መከራ አለ። በሐሰት እንድትመሰክር ስጋና ደም ሊያስገድድህ ይችላል። ብዙ ዓለም በብዙ ነገር እንድትዋሽ እንድትተባበር የማይሆን ነገር እንድትፈጽም ሊያስገድድህ ይችላል። እኔ የክርስቶስ ነኝ፣ ይሄን ነገር አልተማርኩትም፣ ከጌታዬ ከመምህሬ አልተማርኩትም፣ አላደርገውም ብለህ ብትል፣ ስለዚህ በዛ መካከል የሚመጣ መስቀል አለ። እያንዳንዱ እሱ ነው፣ እሱን ፈተና ይሄን የሚመጣውን መከራ እጋፈጠዋለሁ። ስለዚህ መስቀል ማለት ይቺ ህይወት ናት። አይ ጌታ የልቤን ያውቃል አይደል እንዴ? አሁን በዚህ ዘመን አዎ፣ አይ ቅዱስ ውሸትም እኮ አለ፣ ቅዱስ ውሸት አለ ብለህ ማስታረቅም አለ ብለህ ያየውን ነገር አላየሁም ብለህ ክደህ ከዚያ በኋላ ልጆች አሉብኝ፣ ትዳር አለኝ፣ ሀብት አለኝ፣ ይሄን ተናግሬ እኮ በዚህ ምድር ላይ በህይወት መኖር አልችልም፣ በዚህ አካባቢ እንደው ቀን እስኪወጣ ድረስ ወይም መጨረሻ ዘመኔ ላይ ተናዝዤ ንስሐ ገብቼ እሞታለሁ አሊያም ስሞት ፍታት ይፈታልኛል ብለህ የምታመልጥበት አይደለም። ይሄን በማመን ብቻ የሚገኘው ነገር ነው፣ ልንኖረውም ደግሞ የሚገባ ትክክለኛዋ የክርስትና ጉዞ መስቀሉን ተሸክሞ ይሄ እኮ እውነትም ክርስቶስ እኮ በነገራችን ላይ መስቀሉን የተሸከመው አርብ 6 ሰዓት ላይ ብቻ አይደለም። የእንጨት መስቀሉን እንደዛ ይሸከም እንጂ እዚያ ላይ መስቀሉን የተሸከመው አንተ ልጄ ነህ በአንተ ደስ ይለኛል የተባለለት ቀራንዮ እንትን እዚያ ዮርዳኖስ ወንዝ ላይ ሲጠመቅ ጥልቅ ያለ ጊዜ መቃብሩን ያን የመቃብሩን ትኩስ አፈር አሽትቶ ነው የወጣው። እዚያ ላይ መስቀሉን ተሸክሞ ነው ወደ ቀራንዮ የተጓዘው።
ስለዚህ ክርስትና ተቀበልህ አንተ ይሄው ከዓለም ሙቻለሁ ብለ ከሆነ ጥልቅ ያልህ ቀን ከዛ ግዜ ጀምሮ መስቀል አብሯል ሽወቷል እንዴውም ስጋ ከመሽከመው መስቀል ይልቅ ከዚያ አንጨት መስቀል ይልቅ ውስጥ የተሸከመው መስቀል ይበረታባል አንተ ምክንያቱም ህይወትክን የሚፈታተነው ያ ነው ብዙ ነገር ስላለ ያንን አንጨት መስቀል በቀኝም በግራም የተሰቀሉት ወንበዴዎችም ተሸክመውታል እነሱ ለማናገር ያንን እነሱም ተሸክመውታል ወንጀለኛም ኃጢአተኛም ተሸክመውታል ቀላል ነው ያ የውስጥ መስቀል ግን ከባድ ነው ለክርስትና ስለዚህ ክርስቶስ ኢየሱስን በማመኑ ለእውነት በመቆሙ የሚከፍለው መከራ ትክክል ያ ነው ትክክለኛ መጽሐፍ ኢየሱስ ክርስቶስ እየተናገረ ያለው እያስተማረ ያለው በርካታ ጥቅሶች አሉ ጊዜ አይኖርም እንጂ የመጽሐፍ ቅዱስ መዝገበ ቃላትን ይዘው ክርስቲያኖች ብንሄድ በርካታ በዚህ ዙሪያ ላይ በጣም የሚገርሙ ጥቅሶች አሉ። በመግቢያ ላይ እርሶ የተናገሩን በጣም ደስ ያለኝ ነገር አለ። ማንም ሰው እንደዚህ አይነት ነገር ሲፈልግ መጽሐፍ ቅዱስን ያነበበ ከሆነ አይስትም ያሉት ነገር በጣም ደስ ያለኝ ነገር አለና አሁንም መስቀል የሚለውን ቃል ወይም ስለ መስቀል ማወቅ ከፈለግን ከመጽሐፍ ቅዱስ ማብራሪያ ጋር መጽሐፍ ቅዱስን ይዘን አብረን ምንከተል ከሆነ ትክክለኛ አሁን እርሶ በነገሩን ሁለቱንም አይነት የክርስቶስ ኢየሱስ የተሰቀለበትን መስቀል እንዲሁም ደግሞ እኛ እሱን በማመናችን የሚከተለንን መከራ ወይም መስቀል ማየት እንችላለን። ትንሽ ወደ ቤተክርስቲያን ሳብ ላርጎትና እርሶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ረጅም ዓመት አገልግሎት እየሰጡ ነው ያሉትና አሁንም በታድሶ እንቅስቃሴ ላይ ነው ያሉትና በቤተክርስቲያኗ ውስጥ ያለው የመስቀል አስተሳሰብ ወይም ስለ መስቀል ያለው አስተምህሮ እንዲህ ባጭሩ እንደው ቤተክርስቲያኒቱ በጽሑፍ ደረጃም አስቀምጣ ያን በልማድ የመጣውን በቀበብሎሽ የመጣውን አንዳንድ ባህታውያን ህልማይተናል ስለ መስቀል መስቀል እንደዚህ ሲያበራየ ነው የሚሉትን አንዳንድ ያልገባቸው ሰዎችም በጣም በተጋነነው ሁኔታ የተናገሩት ነገር ሁሉ እንደ አንድ ትልቅ የክርስትና አስተምሮ በመቀበል ወደ ጽሑፍ ቀይረው ከተውፊት ባለፈ ከቃል ቀበብሎሽ ባለፈ መጽሐፋዊ እንዲሆንም አድርገውታል። አሁን እየቆየ በሄደ ቁጥር መጽሐፋዊ ህግ ሆኖ ዶክትሪንም ሆኖ ያገለግል ይችላል ማለት ነው። ስለዚህ የታድሶ ንቅናቄ ካልቀደመ ስተቱ ይከፋ ይሆናል እና መስቀል አሁን ክርስቶስ ነው ቤዛችን ክርስቶስ ነው መድኃኒታችን እንጂ ክርስቶስ የተሰቀለበት መስቀል አይሆንም ቤዛ። ቤተክርስቲያኒቱ ግን ቤዛ ከሆነው ከክርስቶስ ይልቅ ለመስቀሉ ክብር በመስጠት መስቀል ኃይላችን ነው መስቀል ቤዛችን ነው መስቀል መድኃኒታችን ነው የነፍሳችን መድኃኒት ነው። አይሁድ ይክዱታል እኛ ግን እናምነዋለን በመስቀሉ ኃይልም ድነናል ብለው ይናገራሉ። አሁን መስቀል ኃይላችን ነው መስቀል ቤዛችን ነው መስቀል የነፍሳችን መድኃኒት ነው የሚለውን ትምህርት ከሐዋርያትም አላገኘነው እና በጣም መጽሐፍ ቅዱሳዊ በመጽሐፍ ቅዱስ ሚዛን የመዘነው እንደሆነ ክህደት ይሆናል ይሄኛው ትምህርት የክህደት ምክንያቱም በመስቀል ላይ በተሰቀለው በክርስቶስ ነው ቤዛችን ቤዛችን እሱ ነው ያ እንጂ በመስቀሉ ላይ አይደለም መስቀሉ ላይ አይደለም መስቀሉ እንደ አርማ እንደ መለያ እንደ መገለጫ እንዲው ስጋው ይመልከት አድርገ ለታዩት ይችላል እነሱ ለማናገር ካላመመ ግንባር ላይም እንዲና እንዲ ብታደርገው አያጸድቅህም ግን አይጎዳህም። በነገራችን ላይ በሐዋርያት ዘመን ወይም ደግሞ ወደኋላ ሄደን በተለያዩ ዘመናት ከተመለከትን የክርስቲያኖች መለያ የነበረው የአሳ ምልክት ቅርጽ እንደነበረ አንዳንድ ታሪኮች ላይ አይቻለሁ። እንዲሁም የርግማን በርግማን ያለ ሰው ወይም ክፉ ሰው የሚሰቀልበት ነው ተብሎ ስለሚታመን የመጀመሪያ አካባቢ ቤተክርስቲያን አካባቢ ላይ መስቀልን እንደ ጥሩ ነገር የመቀበል አስተምሮ የነበረ አይመስለኝም። እኔ ሐዋርያት ምንም ስፍራ አልሰጡትም ምንም ስፍራ አልሰጡትም። ምንድነው ስፍራ ያልሰጡት? ኢየሱስ እንደ አንድ የርግማን ሰው ሆኖ በሮማውያንና በአይሁድ ተቀጣ። ከዚያ በኋላ መስቀል ተቀድሷል እርግማን ተወግዷል ብለው ቅዱስ ሞት አድርገው አልሰበኩትም። በቃ ኢየሱስን አንድ ኃጢአተኛ ሰው የተገደለበት ነው የተባለ መስቀሉ። ከዚያ ውጪ ኢየሱስን ፈለጉ እንጂ ሐዋርያት መስቀል ፈለጋል ይሄዱ የት እንደወደቀ የት እንደተቀመጠ ማንንም ያሰበው የለም። እውነት ለማናገር ምንም አይነት መጽሐፍ ቅዱሳዊ ፍንጭ የለንም። የመጀመሪያዎቹ ታሪክ ጸሐፊዎችም እንኳን ከሐዋርያት በኋላ እናው ሳቢዮ ዘቂሳሪያ የተባሉት የቤተክርስቲያን ታሪክ የጻፉ ሰዎች ስለ መስቀሉ ይሄን ያህል ጉልክ ስፍራ ሰጥተው አልጻፉም። መስቀሉ እንደ ምልክት እንዳልማ ልንጠቀምበት እንችላለን። አሁን ቤተክርስቲያን በወንጌላውያንም በኦርቶዶክስም በካቶሊክም ብናይ እንደ አርማ እንደ መገለጫ ታይቷል። ይሄንን አሁን
ኃጢያትን ወርግማን ነው ብለን አይደለም ግጻረ መጽሐፍ ቅዱስ እንዳይሆን ጻረ ክርስትና እንዳይሆን መጠንቀቅ ነው ያለብን። ምክንያቱም ወደ መስቀሉ ስናተኩር መስቀሉ ላይ የተሰቀለውን ክርስቶስን እንዳይሸፍንብን እየተጠነቀቅን መስቀሉን ብንጠቀምበት ክፋት የለውም። እሱ ነው ይኸውልህ። አንድ ሌላ ምሳሌ እኔ ራሴ ብዙ ጊዜ አገልግሎት የምጠቀምበት ስልጣና አለ። ብዙ ጊዜ በታድሶ አገልግሎትና ስልጣና ስንሰጥ እኔ ካህናቱን እንደ ምሳሌ የምሰጣቸው ነገር አለ። መቼም ታሙ ሐኪም ቤት ያልሄደ የለም። እውነት ነው። መድኃኒትም ያልገዛ አይኖርም። እውነት ለመናገር ይሁን እንጂ መድኃኒቱን ወይ በወረቀት ጠቅልሎ ወይ በካርቶን አድርጎ ነው የሚሰጠን ሐኪሙ። ከፋብሪካውም በካርቶን ታሽጎ ነው የሚመጣ። መድኃኒቱ ያለበትን ካርቶን አይደለም የምንፈልገው፣ መድኃኒቱን ነው ከውስጥ መፈለግ ያለበት። አሁን መስቀሉ ላይ የሞተውን ክርስቶስን ነው እንጂ ክርስቶስ የሞተበትን መስቀል አይደለም። ስለዚህ ትኩረታችን ክርስቶስ ላይ ነው መሆን ያለበት። ያለ ክርስቶስ ቤዛነት የለም። ደግሞ ክርስቶስ እንጨት ሊቀድስ አልመጣም። በነገራችን ላይ ሰው ሊቀድስ እንጂ መሬትን ሊቀድስ፣ ጅራፍ ሊቀድስ፣ የሸዋክሊ ሊቀድስ፣ ልብስ ሊቀድስ፣ ሌላ ነገር ሊቀድስ አልመጣም። ክርስቶስ ልብሱ ላይ የሚረፍ ደሙ፣ መስቀሉ ላይ የሚረፍ የትም ይንጠባጠብ ደሙ እኛን ለመቀደስ ነው። የእኛ ቤተ ክርስቲያን መስቀሉ ላይ የፈሰሰውን ደም ቅዱስ ዑራኤል በብርሃን ጽዋ ቀድቶ ኢትዮጵያን በመላ ከኢትዮጵያ ጀምሮ ዓለምን በሙሉ ቀደሳት፣ በደሙ ረጫት እና ምድር ተቀደሰች ተብሎ ነው እየተሰበከ ያለው። ድርሳነ ዑራኤል የሚባል መጽሐፍ አለ፣ ብትመለከት ይህንን ታሪክ ታገኛለህ። እንዲያውም ኢትዮጵያ ትቅደም ያለ ሚካኤል ነው ተብሎ ነው እየተሰበከ ያለው፣ መንግስቱ ኃይለማርያም አይደለም። ምክንያቱም ደሙ ተቀዳ። ከየት ሊጀምር ብሎ ዑራኤል ሚካኤልን ጠየቀው። ኢትዮጵያ ትቅደም አለው። ከዚያን ጊዜ ጀምሮ ኢትዮጵያ ትቅደም ተባለ እንጂ መንግስቱ ኃይለማርያም አይደለም ኢትዮጵያ ትቅደም ያለው ተብሎ በመጽሐፍ እንኳን ተጽፎ አንድ መነኩሴ ጽፎ አንብቤያለሁ። እንግዲህ ተመልከት፣ አሁን ምን ምንጭ አግኝተው ነው ኢትዮጵያ ትቅደም ብሏል ቅዱስ ሚካኤል ለማለት? እኮ አንድ ትክክለኛ ከጤናማ አባቶች የመጣ ጤናማ ምንጭ ያስፈልጋል። እና ደግሞ በመጽሐፍ ቅዱስ የተፈተሸና መጽሐፍ ቅዱስ ላይ የቆመ መሆን አለበት። ትክክል፣ የተመረመረ መሆን አለበት። አለበለዚያ ስሜታችንን ተከትለን ለምንራመድ ከሆነ ለመስቀሉ ዝም ብለህ ወደዋለሁ ብለህ ለመስቀሉ ቅዳሴ ውዳሴ የምትደርስ ከሆነ እውነት ለመናገር ከክርስቶስ ሳትደርስ ከሮማውያን መስቀል ላይ ትቀራለህ። ዋው! ወደ ዋናው ትክክለኛው ክርስቶስ ወደ መጣበት ዓላማ ሳይሆን ወደዛኛው ያስቀረናል ማለት ነው። ያስቀራል። የእንጨት መስቀሉ እኮ መሰዊያ ነው። የሐዲስ ኪዳን መሰዊያ ክርስቶስ የተሰዋበት። በጎቹ የነሐስ መሰዊያ ነበራቸው ቤተ መቅደስ፣ እዚያ ላይ ይሰው ነበር። በብሉይ ኪዳን በነበረው ስርዓት ሐዲስ ኪዳን ላይ ስንመጣ ግን ከሰፈር ውጭ ነው የሚለው ዕብራዊ ያለ። ከሰፈር ውጭ ወጣ፣ የእርግማን ሞት በተባለው በመስቀል ላይ ሞተ። ስለዚህ ኢየሱስ ክርስቶስ ለምን ሞተ? እዚያ ላይ የእርግማን ሰው ተብሎ ለመስቀል ሞት እንኳን የታዘዘው ሆነ የሚለው ቃል ይህንን የሚያንጸባርቀው። ስለዚህ እኛ መኖር ያለብን ያኛውን መስቀል ነው እንጂ ቤተ ክርስቲያኒቱ አሁን በምትሰብከውና በምትናገረው መሆን የለበትም። ይህንን በሌላ መልኩ ልናየው እንችላለን። ምን ያህል ጠቀሜታው ከሀገር አንጻር የሚለውን ነገር በሌላ መልኩ ልናየው እንችላለን እንጂ ነገር ግን ከክርስትና አንጻር በጣም በጣም ጸር ነው። ጸረ ክርስትና ይሆናል። ግን ምንድን ነው ቤተ ክርስቲያን አሁን ብዙ ስርዓቶችን ልትሰራ ትችላለች። ለምሳሌ ያኛው መስቀል እንዳልሁህ ቤተ ክርስቲያን በጉባኤ ወይም በሲኖዶስ ከዛሬ ጀምሮ መስቀሉን ተሸክሞ ይከተለኝ ያለውን እንዲህ አድርገን አሻሽለነዋል ብለህ ልታሻሽለው አትችልም። ያ የእያንዳንዱ ሰው የህይወት ግዴታ ነው። ካልቻልክ ትወጣለህ እንጂ ከገባህ ግዴታ ነው። ስለዚህኛው የእንጨት መስቀል ግን ቤተ ክርስቲያን ሌላ ምልክት ከምትጠቀም ኢየሱስ ክርስቶስ የተሰቀለበት የእንጨት መስቀል ነው። እንዲህ እዚህ ደረጃ ድረስ ብንጠቀምበት ኃጢአት አይደለም። እንደ ጥሩ ልማድ በዛ ልንታወቅበት አንተ ከቤት ጣራ ላይ መስቀል ብታስቀምጥ ይሄ የክርስቲያን ቤት መሆን አለበት። ማንም ሙስሊም መስቀል እቤቱ አያደርግም። የምታየው የጨረቃ ምልክት ሊሆን ይችላል። ክርስቲያን ቤት ላይ ግን መስቀል ምልክት ካየ ይሄ የክርስቲያን ቤት። ስለዚህ እኔ ማደሪያ አጥቼ ስንከራተት እንዴ የክርስቲያን ወንድም ቤት ፈልጌ ከሆነ በቃ ለቅት ይሆነኝ። ዝም ብሎ ማንኳኳት ነው። እዚያ ቤት በቃ ሄዶ ማንኳኳት ነው። ከዚህ ውጪ ሌላ ተልኮ ላይ ኖረው ይችላል። እና ቤተ ክርስቲያን አሁን በሲኖዶስ ደረጃ ዝም ብላ ራሷ በግሏ ማለት ነው አሁንም ቢሆን ስለ መስቀል ያለንን አመለካከት እንዲህ ማድረግ እንችላለን።
ብላ ስራት ለስራት ይችላልች ለምሳሌ ስለ ቅዱስ ቁርባንም ቢሆን አሁን ቅዱስ ቁርባን እንደ ጀቸርቱ ሊያያል አቀባበሉ ስነ ስርዓቱ አካሄዱ ሁሉ ሊያለያይ የሚችሉ ነገሮች ጥቃቅን ስርዓቶች ታያለ ነገር ግን እነዚህን ለመለያየት እንቅፋት የሆኑ ነገሮችን ራሷ ቸርቹ አሰርታ እንጂ መጽሐፍ ቅዱስ አዝዞላት መመሪያ ሰጥቷት አይደለም አልተቀመጠም መመሪያው ቁርባኑ እንዲፈጸም ነው የታዘዘነው እንጂ በመን አይነት ሰዓታችን እንደኛ ሊሆን ይችላል አዎ እንዲሆነ ተቀበለው ተንበርክከ ተቀበለው ተኝተ ተቀበለው ባየር ላይ ተንሳፈ ተቀበለው ምንም መመሪያ አልወጣም ነጭ ልብስ ለብሰህም ሌላ ጥቁር ልብስ ማቅለብሰህም የደሙ ምልክት ቀይ ልብስ ልብስ ብለህም ሊሆን ይችላል ግን ቤተክርስቲያን መውሰዱ ላይ ነው መውሰዱ ላይ ነው ዋናው ነገር ኢየሱስ ያዘዘው መውሰዱ ላይ ነው ግን ቤተክርስቲያን የሆነ ነገር ምልክት አለ አይደለ ቁርባኑን ስንወስድ እንደዚህ አይነት ቢሆን ለስራት ለማህበራችን ስራቱ ከቁርባኑ ጋር የሆነ መልእክት አለው አይ ቤተክርስቲያን እኮ ቀሪውን ስመጣ ደነግጋለሁ ይላል ጳውሎስ መመሪያ አንድ አንድ መመሪያ ይጽፍና ቀሪውን ስመጣ ደነግጋለሁ ሌላውንም ለሌሎችም እንደዚሁ እንዲሆን ፈቅዳለሁ እያለ ያደርጋል ከጳውሎስ በኋላ የሚነሱ ጤናማ አባቶችም የቤተክርስቲያንን ጤነኛ አካሄድ በመመርመር ልዩ ልዩ ስራት ይከተሉ ይችላሉ ይችላሉ የጥምቀትን ስርዓት ሊደነግጉ ይችላሉ አየው መጠመቅ እንዳለብን እንጂ እንዴትና በምን ሁኔታ መጠመቅ እንዳለብን ዝርዝር ማብራሪያ የለም ይሄ ለቤተክርስቲያን የተተወ ስርዓት ነው ስለዚህ በስምምነትና በጤናማ መንገድ ስርዓቱ ቢሰራ የመስቀልም ነገር ደረጃ ቢወጣለት በደንብ በአግባቡ ልንጠቀምበት እንችላለን ማንንም ሳይከራከር ሳይጨቃጨቅበት ልንጠቀምበት እንችላለን በጣም አመሰግናለሁ መምህር ምናልባት ሰዓታችን እየሄደ ነውና አሁን ከፊታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት በታላቅ ሁኔታ ይከበራል የመስቀል በዓል ተብሎና እዚህ ጋር እኛ ይሄንን በዓል በሌላ መልኩ ልንጠቀምበት እንችላለን ወይ ወደ ወንጌል ትኩረት አድርገን የሚለውን ጸረ ክርስትና ወይም ደግሞ ጸረ ወንጌል ያልሆኑ ልማዳዊ ባህሎች አሉ። ከወንጌል ጋር ፍጹም የማይጋጩ ክርስቲያን የሆነውም ክርስቲያን ያልሆነውም በጋራ ወጥቶ ሊያከብራቸው የሚችላቸው ባላቶች ይኖራሉ። እንደዚህ እንደ አዲስ አመት የመሳሰለ ሊኖሩ ይችላሉ። እንደዚህ መንፈሳውያን ባላቶች ክርስቲያኖች አሁን ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ የሚባል ሶስት አይነት ግሩፕ በትልቁ ብናይም ኢትዮጵያ ውስጥ ነገር ግን የማያጋጩ የጋራ ስርዓቶች ሊኖሩ ይችላሉ። ጸረ ክርስትና አሁን እንዳልሁህ በኦርቶዶክስ ቤተክርስቲያን ያሉትን ስርዓቶች እንዳለ ለፕሮቴስታንት ተቀበሏቸው ቢባሉ አይዋጥላቸውም ክርስትና ይጎዳባቸዋል እኛም ተሐድሶቹ አንቀበልም ይሄ መታረም አለበት የሚል አቋም ያለን ሰዎች ነን ግን ወንጀላውያን በራሳቸው ምናልባት ተሐድሶ ሄዶ አንድ ጥሩ የሰላም መፍትሄ ፈልጎ ሁሉንም በወንጀል የሚያስታርቅበት ድል ካለው ሰየው አለበለዚያ ግን የኛ ነድሚ አልፎ የሚሄድ ከሆነ እና በየግላቸው ክርስትናቸውን ይዘው የሚሄዱ ከሆነ ወንጀላውያን ኢትዮጵያ ውስጥ እስካሉ ድረስ ኢትዮጵያውያን እስከሆኑ ድረስ ባህላቸውን በወንጀል እየቃኙ በወንጀል እየቀረጹ ጤናማ የሆነ ስርዓት አድርገው ለልጆቻቸውም ለትውልድም እያስተላለፉ ለወንጀል መጣቀሚያ እንደ ምክንያት ሊጠቀሙበት ይችላሉ ላለው ለምሳሌ የመስቀል በዓል አሁን መንግስት ስለዘገው ወንጀላውያንም አረብም ይዋል ሰኞም ይዋል የኮንፈረንስ ቀን አድርገው ዝም ብለው ወንጀል ሊሰብኩበት ወይም ልዩ ፕሮግራም ሊያደርጉበት ይችሉ ይሆናል ከዚያ ባለፈ መንግስት ስለዘገው ብቻ ሳይሆን የቤተክርስቲያን በዓል ነው የሚለውን ነገር አጥንተውና አይተው መጽሐፍ ቅዱሳዊ መልክ ብንሰጠው ለምስክርነት ብንጠቀምበት ሚዲያውን ለወንጀል አገልግሎት ብናወሎ ያን ጊዜ የምናገኘውን ሚዲያ ለወንጀል ትክክለኛው የመስቀል አላማ አዎ ስለዚህ መስቀሉ ኢየሱስ ክርስቶስ የተሰቀለበት መስቀል በቤታችን በአምልኮ ቦታችን በየትኛውም መኖሪያ ስፍራችን በቢሮአችንም እንኳን ቢሆን ስንት አሻንጉሊት የድመትና የዝሆን አሻንጉሊት ከጠረጴዛ ከመናስቀምጥ የመስቀል ቅርጾች ጠረጴዛውን ቢከቡት ችግር የለውም እንዲያውም ደስ ይላል መልእክት አለው አንድ ነገር ታያለ ከበስተኋላው መስቀሉ በስተው አንድ ነገር ወዳይ ምሩታ ያለ እንግዳ ሰው ቢመጣ ማንነትን በቀላሉ ይረዳሃል ቢያነጋግርህ ልትመስክርለት ትችላለህ እንዲህ አይነት ነገሮች አሉ። ጊዜ የለንም እንጂ ስለ ስዕል እንኳን ብናነሳ ስዕል ጠቃሚ ጎንና ጎጂ ጎን አለው እና ልክ መስቀልም እንደዚህ አይነት ነገር ነው ያለው እና አማኝ ሆነ ወንጀል የገባው እነዚህ ነገሮች ለተቀደሰ ነገር ማዋል ይችላል መስቀልን በጥሩ ሁኔታ አስቀምጦ
የወንጀል መስበኪያ ሊያደርገው ይችላል። ኢየሱስ ክርስቶስ በእንደዚህ አይነት ግዑዝ ነገር ተሰቅሎ እኔን ከዲያብሎስ እግር ስር በታች ተረግጬ ነበርኩትን ነፃ አወጣኝ ብለህ እምትሰብክበት መነሻ ይሆናል። በዩኔስኮ መመዝገቡ ምናልባት ኢትዮጵያን አንድ ሉዓላዊት ወይም ደግሞ በታሪክና በቅርስ የበለጸገችን የታወቀች ሀገር እውቅና ያላት ሀገር ሊያስብለን ይችላል። ምናልባት ከዚህ አንፃር የሆነ ድጎማ ድጋፍ የምናገኘው ነገር ሊኖር ይችል ይሆናል። ብዙ የተመዘገቡ ነገሮች አሉን። ወንጌላውያን አገሬ በሰማይ ነው የሚለውን አባባል በግማሽ ማቆም አለባቸው። እንደው በግማሽ መቼም እውነት ነው፣ አገራችን በሰማይ ነው እውነት ነው። ግን በአየር ላይ መንሳፈፍ አንችልም እምድር እስካለን ድረስ ኢትዮጵያውያንም እንደመሆናችን መጠን ባህላችን ስርዓታችን መከበር አለበት። ከወንጌል ጋር ሳይጋጭ ከእውነታችን ጋር ሳይበረዝ ከወንጌል ጋር ማይጋጩ ነገር ግን ብናከብራቸው ክፋት የሌላቸው በዓላቶች ሊኖሩ ይችላሉ የሚል ሀሳብ አንስተውልን ነበርና እንዲሁም ደግሞ በጋራ ደግሞ ልናከብራቸው የምንችላቸው እንደ አዲስ ዓመት የተለያዩ አይነት የጋራ በዓሎችን አንስተውልን ነበርና ዛሬ እንድናነሳ የፈለግኩት ብሉይ ኪዳን ላይ ሂደን ስንመለከት የተለያዩ በዓላቶችን እናያለን። የዳስ በዓል አለ፣ የቂጣ በዓል አለ፣ የመኸር በዓል አለ። አይሁዶች በዛ ያከብሯቸው የነበሩ እና ወደ አዲስ ኪዳን ስንመለስ በዓላት አሉን ወይ እንደ ክርስቲያን እንደ አዲስ ኪዳን አማኝ ክርስቲያን በዓላቶች አሉን ወይ የሚለውን ብናይ ተምረህ ኦርቶዶክስ እንዳትሆንና አገር እንዳይገረም ሄደ እንዳትባል ብትመጣ ደስ ይለኛል። ደግሞ እንፈልጋለን እውነት ለመናገር ያው እኛም ቢሆን ገና አንዳንድ መፈታት ያለባቸው ችግሮች እስኪፈቱ በበር ነው ያለ ነው። ምናልባት አስከትለናቸው ስለጠየቅከው ጥያቄ እንደ መነሻ በዓል ከአይሁድ ይጀምራል። በህግ ደረጃ ህግ ባልተሰጠበት ዘመን እነገሌ ባል ያከብሩ ነበር የሚለውን ነገር አናውቅም። በእነ አብርሃም በእነ ኖህ ዘመን ባል ይከበር አይከበር አናውቅም። ነገር ግን እግዚአብሔር ስድስት ቀን ፍጥረት ፈጠረና ሰባተኛውን ቀን ባረከው ቀደሰው፣ በሰባተኛው ቀን አርፏልና የሚል ነገር እናያለን። ከዚያ በኋላ ይህ ሰንበት ህጉ ላይ እንዲከበር እግዚአብሔር በህግ አስቀመጠው። ስለዚህ ከዚህ በዓል ጋር በተጨማሪ ሌሎች ደግሞ ሃይማኖታዊ በዓላት ሆነው ምክንያት ያላቸው በዓላት ተዘጋጅተው እንዲከበሩ የታዘዙ አሉ። ዘሌዋውያን ምዕራፍ 23ን ስንመለከት በርካታ በዓላትና አጽዋማት እዚህ አካባቢ ተዘርዝረው ቀርበዋል። መከበር እንዳለባቸው እግዚአብሔር ሲናገር እንመለከታለን። ወደ ሐዲስ ኪዳን የመጣን እንደሆነ ሐዲስ ኪዳን ላይ ከብሉይ ኪዳንም የተላለፈ ይሁን ሐዲስ ኪዳንን መሰረት ያደረገም ይሁን ይህ ቀን ይከበር የሚል በዓል ፈጽሞ የለም። በምንም እያንዳንዱን ቃል ወንጌልን ብንመረምረው የሐዋርያትን መልእክታት ብንመረምር በዓል እንዲከበር ያስተማር ሐዋርያ የለም። እንደ ማስረጃ የሆኑ ከብሉይ ኪዳን የተጠቀሱ ብዙ አንዳንድ ነገሮች ቢኖሩም የክርስቶስ መምጣትና በክርስቶስ ፍጻሜ ያገኙ ለመሆናቸው የተጠቀሱ ጥቅሶች እንጂ ሐዲስ ኪዳን ላይ እንዲሰሩ እንዲደገሙ የታዘዙ አይደሉም። በነገራችን ላይ ሰንበት አለን? አሁን የለንም። ምንም ሰንበት የሚባል ቀን የለም። ኢየሱስ ክርስቶስ የትንሣኤው አካባቢ ላይ ሴቶቹ ወደ መቃብር ሊሄዱ ሲሉ የተጻፈ በአራቱም ወንጌል የተመዘገበ ነገር እናያለን። ሰንበት ካለፈ በኋላ ከሳምንቱ በመጀመሪያው ቀን ሰንበት ካለፈ በኋላ ከሳምንቱ በመጀመሪያው ቀን የሚል ነገር ነው የምናገኘው። ሰንበት ካለፈ በኋላ ማለት የትናንትናው ቅዳሜ ተከብሮ አብቅቶ አሁን የመጀመሪያው ቀን ማለት እሁድ ነው። ፍጥረት የተጀመረበት ቀን እሁድ ስለሆነ በመጀመሪያው ቀን ወደ መቃብር ሴቶቹ ማልደው ሄዱ ለማለት ያለፈውን የአይሁድን ሰንበት ሰንበት ብሎት እናገኛለን። ከዚያ ላይ መቃብር ቦታው ላይ ሰንበት የሚል ቃል ስለተገኘ ሐዲስ ኪዳን ላይ እሁን ሆነ ማለት አይደለም። ስለዚህ የአይሁድን ሰንበት ነው ሰንበት እያለ ሲናገር የነበረው። እንዲያውም ጳውሎስ ስለ ሰንበት፣ ስለ በዓላት፣ ስለ ወር መባቻ ማንም አይፍረድባችሁ ብሏል። ኢየሱስ ራሱ ክሱ ሰንበትን ሲሽር ስለነበረ ነው። አንዱ ወንጀሉ ለሞት ካበቁት በርካታ ተደጋጋሚ ክሶች ሰንበትን ያለማክበር ችግር ነው። ሰንበት ላይ ሲፈውስ ታያለህ። ሰንበት ላይ ሐዋርያት እሸት እየቆረጡ ሲበሉ ታያለህ። ይሄ እኮ እውነት ይከበር ለተባለ ሕግ እኮ ወንጀል ነው። ግን ኢየሱስ ክርስቶስ ለፈጽም መጥቶ ነው ያለው። ፍጻሜውን ያገኝ ሕግ እንደገና በእኛ ላይ ስልጣን ያገኝ አይችልም።
ምናልባት ለምሳሌ አንዳንድ ሰዎች የቂጣ በዓልን ወደዚህ መተው ከኢየሱስ ክርስቶስ የትንሳኤ በዓል ጋር የማገናኘት ነገር የጸሎት ሐሙስ አሁን በእኛ በኦርቶዶክስ ቤተክርስቲያን ጸሎት ሐሙስም ይባላል። ጌታ ለሐዋርያት ቁርባን ያደረገበት ቀን ነው። ያ ቀን ደግሞ የቂጣ በዓል ተብሎ ይከበራል። የቂጣ በዓል ተብሎ ይከበራል እና ኢየሱስ ፋሲካን የማያደርግበት ቤት ብሎ ሲፈልግ ከፊት ለፊታችሁ ያለ አንድ ሰውዬ እንደዚህ ታገኛላችሁ እሱን ጠይቁት ብሏቸው ከዚያ ሰውዬ ቤት ሄደው እንደተዘጋጀ ያንን ፋሲካ ደግሞ ያው አክብሮ ከፈጸመ በኋላ ቅዱስ ቁርባኑን እንደሰራ ይህ የሐዲስ ኪዳን ደም ነው ብሎ እንዳዘጋጀ ይሄንን ነገር እንመለከታለን። አሁን እነዚህ ባላቶች ይኸውልህ ግንዛቤ የጎደላቸው ሰዎች ዘግይተውም ቢሆን ወደ ቤተ ክርስቲያን ያስገቧቸው ናቸው እንጂ ኢየሱስ ክርስቶስ ካከበረበት ከፋሲካ ቀን ጀምሮ ያ የፋሲካ በዓል በየዓመቱ መጥቶ አያውቅም ቤተ ክርስቲያን። ደግሞ ኢየሱስ ክርስቶስ ቤተ ክርስቲያን የተመሰረተችው መንፈስ ቅዱስ ከወረደ ጊዜ ጀምሮ ነው። ኢየሱስ ክርስቶስ በሕይወት እያለ ቤተ ክርስቲያንን አልመሰረተም፣ ተክሎም አልሄደም። ለጴጥሮስም ያለው በአንተ ራስ ላይ ቤተ ክርስቲያኔን እሰራታለሁ ነው ያለው እንጂ ሰራሁት ብሎ አሁን አይደለም። የሆነ ነገር አይደለም ያወራው፣ የሚሆን ነገር ነው። ስለዚህ መንፈስ ቅዱስ በሐዋርያት ላይ እውን በሆነ ጊዜ ነው በአንተ አለትነት ቤተ ክርስቲያኔን እሰራታለሁ ሲል፣ ያን ጊዜ በጴጥሮስ ስብከት አማካይነት 3000 ነፍሳት አንድ ጊዜ መጡ። ያን ጊዜ ነው ቤተ ክርስቲያን እውን ሆና በይፋ አገልግሎቷን የጀመረችው። እስከዚያ ጊዜ ድረስ ግን ደቀ መዛሙርት ናቸው፣ የኢየሱስ ተከታዮች ናቸው። ፍርሃትም ነበረ። ቤት ዘግተው የሚውሉበት ቀናት ናቸው የነበሩት። የቤተ ክርስቲያን ጊዜ አልነበረም። ቤተ ክርስቲያን በአይዛብና በእስራኤል በነገስታት ፊት ሁሉ የተጋፈጠች ሕያው ሆና አካል ገዝታ መንፈስ ቅዱስ ከወረደ በኋላ ነው። ስለዚህ የቤተ ክርስቲያን መገለጥ ከዚያን ጊዜ ጀምሮ ነው። ስርዓቱም እውነታውም ነገሮቹም እዚያን ጊዜ ጀምሮ ነው የመጡት። ስለዚህ ከቤተ ክርስቲያን መመስረት ጀምሮ የሰንበት መከበር አለ ወይ ብለህ ብትለኝ የለም። ታዲያ ለምሳሌ ጌታችን የምዳታችን የኢየሱስ ክርስቶስን የልደት በዓል ምክንያት አድርገን የምናከብረው በዓል የትንሣኤ ቀን ምክንያት አድርገን የምናከብረው የትንሣኤ በዓል እንዲሁም ደግሞ የስቅለትን የጌታችን የኢየሱስ ክርስቶስ የተሰቀለበትን ቀን ምክንያት አድርገን የምናከብራቸው በዓላቶች አሉ። በደንብ የክርስቲያን በዓላት ብለን የምንላቸው እንደውም ደግሞ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ብንሄድ በተለያዩ ቅዱሳን እና መላእክት የተሰየሙ የበዓላት ቀናት አሉ ሰፊ የሆኑ እና እነዚህ በዓላት ከጌታችን በዓላት ተብለው ከሚጠሩት እንነሳና እንዲያውም እሁድ ራሱ እሁድ የሚባለው ቀን እሁድ በነገራችን ሰንበት የሚባለው የአይሁድ ቅዳሜ ነው። የተሻረው ሰንበት አይሁድ በእኛ እንዲያውም በኦርቶዶክስ ቤተክርስቲያን የትርጓሜ ሊቃውንት ሰንበት አይሁድ ነው የሚሉት። አዎ የአይሁድ ሰንበት ነው፣ የክርስቲያን ሰንበት አይደለም። የክርስቲያን ሰንበት እሁድ ነው የሚሉት። ሐዋርያት ሰንበትን እሁድን ሰንበት ብለው አያውቁትም። ነገር ግን ከመጀመሪያው ከሳምንቱ በመጀመሪያው ቀን ይሰበሰቡ ነበር የሚል የሐዋርያት ስራ ላይ እናገኛለን። ከሳምንቱ መጀመሪያው ቀን እሁድ እሁድ ነው፣ ሌላ ቀን የለም። የመጀመሪያ ቀን የሚባለው እሁድ ነው። ስለዚህ ይሰበሰቡ ነበር ልማድ ነበር ከተባለ ቁርባንም በዚያ ቀን የሚያደርጉ ነበር ከተባለ እሁድ የመጀመሪያ ቀን ስለሆነላቸው ብቻ ሳይሆን የጌታን ትንሣኤ የምሥራቱን የሰሙበት ቀን በመሆኑ ሰላም ለእናንተ ይሁን የተባሉበት ቀን በመሆኑ እንደገና ደግሞ መንፈስ ቅዱስ የወረደበትም ዕለትና በይፋ በአደባባይ ወንጌልን የሰበኩበት ዕለት በመሆኑ እነዚህ ለእነሱ ታሪካዊ መሠረቶች ናቸው፣ የቤተ ክርስቲያን መሠረቶች ናቸው። እነዚህን ምክንያት በማድረግ ሐዋርያት እንደ አንድ መነሻ የመጀመሪያውን ቀን እሁድን የመገናኛ ቀን አድርገውታል። መንግስት ያልዘገው በዓል ነው። ያን ቀን መንግስት አያውቀውም፣ ካላንደር አያውቀውም። ዝም ብለው እነሱ በድብቅ ግማሽ ቀንም ይሁን ሶስት ሰዓትም ይሁን ምንም ይሰባሰባሉ እና ያንን እያደረጉ ሲኖሩ መጡና ወደ 300 አካባቢ ዘመን ሲደርስ እነዚህ የቤተ ክርስቲያን ህግ አርቃቂዎችና ሰሪዎች ነገስታት ሁሉ ወደ ክርስትና ሲገቡላቸው ከነገስታት ጋር በመሆን በጣም ከባድ የሆኑ ስርዓቶችን ሁሉ ሰሩ። መጽሐፍ ቅዱሳዊ ያልሆኑ ፍልስፍና የተጠናወታቸውንም ስርዓቶች አብሮ መስራት ጀመሩ። አሁን ከባላት ጋራ እነዚህ አሁን የምናያቸው ውግዘት ራሱ እነዚህን አለማክበር ኃጢአት እንደሆነ፣ ሰንበትን መሻር ኃጢአት እንደሆነ፣ ክርስቲያን አለመሆን እንደሆነ የሚለው ነገር ኢትዮጵያ ያን ጊዜ ባታውቀውም ባይደርሳትም በግሪክና በግብፅ አካባቢ ግን ይሄ ስርዓት ተሰራ። ሮም ላይም ይህ አብሮ ይሄ ስርዓት ተሰራ ቀጠለ።
እና የልደት በዓል እንደ ክርስቲያን የጽድቅ ቀን ነው ማለት ጽድቅ እናገኛለን እናክብረው ብለን ባንልም ጌታችን ኢየሱስ ክርስቶስ የተወለደበት እንደገና ደግሞ መላእክቱ ተገልጠው ለረኞቹ እነሆ መድኃኒት ጌታ ክርስቶስ እርሱ ተወለደላችሁ ብለው የምስራች ሰበኩበት ቀን ስለሆነ መላእክት ጉዳዩ የማይመለከታቸው በእኛ ጉዳይ ገብተው ስፍራቸውን ለቀው ከረኞች ጋራ ከምድር ብዙ መጡ ነው የሚለው አይደል እንዴ? ለእግዚአብሔር ምስጋና በሰማይ ይሁን በምድር ለሰው ልጆች እርቅ ተወጣነ ብለው ያንን ከዘመሩ ጉዳዩ የሚመለከተን እኛ በዚያ ቀን ምን ያህል ነው ማክበር ያለብን? እና አይህ ምክንያቶቻችን ለምስጋና ጥሮሽ ናቸው። እነዚህ ለምስጋና ምክንያት ይሆኑናል። ጥምቀትም ቢሆን ኢየሱስ ክርስቶስ እንደማንኛውም ቤተሰብ እንደማንኛውም የሰፈር ልጅ 30 ዓመት ያህል የዮሴፍ ልጅ እየተባለ እስከዚያ ድረስ ኢየሱስ የዮሴፍ ልጅ ነው። ኢየሱስ ያንን ህይወት በቤተሰብ እየታዘዘ አድጓል። አሁን ግን 30 ዓመት ሲሞላው ወደ ዮርዳኖስ መጣና ከተጠመቀ በኋላ ሰማያት ተከፈቱ። አብ ልጄ ነህ አለው። ከዚህ በኋላ ኢየሱስ ማርያምንም ዮሴፍንም የሰማበት ጊዜ የለም። የላከኝን የአብን ፈቃድ ላደርግ መጥቻለሁ። አብ የሚለኝን ብቻ እናገራለሁ፣ ከራሴ አንዳች አልናገርም እያለ የአባቱን ፈቃድ አንድ ባንድ ፈጸመ። መጨረሻ ላይ በምድር ላደርገው የሰጠኝን ስራ ፈጽሜ አከበርሁህ። አየው ይህን። ስለዚህ የጥምቀት የተጠመቀበት ዕለት ኦርቶዶክሳውያን እኛ ብዙ ምን እንለዋለን? ዲያብሎስ አዳምና ሔዋንን ሲያሳስታቸው ወደቁ፣ ተሳስተው ወደቁ። አምላክን ሆናለን ብለው አምላክነትን አላገኙም። ግን እግዚአብሔር ከገነት ካስወጣቸው በኋላ ዲያብሎስ ይህ ጨለማ ደግሞ አጸናባቸው በዚያ ባሉበት ቦታ ላይ። እዚያም የብርሃን መልአክ መስሎ ተገልጦ በእኔ ብታምኑና አንድ ውል ብንፈራረም ይህን ጨለማ አቀልላችኋለሁ አላቸው። ዲያብሎስ እሺ እባክን አቀልልን፣ እንግዲያስ ያልከውን እናደርጋለን አሉት። እዚያ በድንጋይ የተቀረጸ የሰሌዳ ድንጋይ አዘጋጅቶ አመጣና እዚህ ላይ አዳም ገብሩ ለዲያብሎስ ማለት አዳም የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ፣ ሔዋን ደግሞ የዲያብሎስ ገረድ ብላችሁ ነው እዚህ ላይ ፈርሙልኝ፣ አንተ እዚህ አንተ እዚህ ፈርሙ አላቸውና ሁለት ቦታ አንድ ለሱ ቀሪ አንድ ለነሱ ምናምን ነገር አድርጎ መሰለኝ ከሁለት ቦታ ላይ አስፈረመና አንዱን በዮርዳኖስ ጣለው አንዱን በሲኦል ጣለው ይላል። በዮርዳኖስ የጣለውን ምን ነው ሌሎች ወንዞች አትሆነ ወይ ዮርዳኖስ ሄዶ የተጠመቀው ቢሉ ዮርዳኖስ ጉዳይ ነበረው። እዚያ ዲያብሎስ የጣለው አንድ ሰነድ ነበረ፣ ያዳምና ሔዋን ያንን በእግሩ ረግጦ ለመደምሰስ ነው ለመሻር ነው። ተነስቶ ደግሞ በማን ነው የሞተ ዕለት ደግሞ ነፍስ ከወጣች በኋላ በአካለ ነፍስ ወደ ሲኦል ሂዶ ነፃነት ተሰበከላቸው። እዚያ ሂዶ ደግሞ ሲኦል የጣለውን ያንን የእርግማን ፊርማ ሻረው እና እንደዚህ የተደረገበት ነው ብለው ይሰብካሉ። ምንም ማስረጃ የለንም፣ እንደው ማለት ዝም ብለን ያመጣነው ትምህርት ነው የሚሆነው፣ ሌላ ምንም ማስረጃ የለንም። ኢየሱስ ክርስቶስ በዮርዳኖስ ፈለገ መጠመቅ ሄደ። ሌሎች ወንዝም መጠመቅ የሚከለክለው የለም፣ ግን ዮሐንስ በዮርዳኖስ ያጠምቅ ነበረና ዮርዳኖስ እዚያ ነበር ዮሐንስ የነበረው። ዮሐንስን ፈልጎ ሄደ። ዮርዳኖስ በሄኖን በሌሎችም ሸለቆ ሲያጠምቅ ቢኖር ኢየሱስ ቀኑ ሲደርስ ወደ እነዛ ብሄር ነበረ፣ ሌላ ምክንያት አይኖረውም። ስለዚህ ኢየሱስ በዮርዳኖስ ተጠመቀ። ዋናው መጠመቁ ነው የኛ አስፈላጊው። በየትኛውም ወንዝ ኢትዮጵያም አባይ ወንዝ ይጠመቅ፣ የትም ይጠመቅ፣ ዋናው መጠመቁ ነው። በመጠመቁ እኛ ያገኘነው ነገር አለ ወይ? የኢየሱስ ጉዞዎች ለእኛ ልዩ መልእክት አላቸው። ስላላቸው ያንን ሰው ሆኖ ተገልጦ የሰው ስርዓትን እየፈጸመ ሲመላለስ ኢየሱስ እነዚያን የሆናቸውን ሁኔታዎች ለምንድን ነው የወንጌል ቀን አድርገን የምስጋና ቀን አድርገን አንተ የማይገባህ መጠመቅ የማይገባህ ዮሐንስ በላይ እጁን የጫነብህ አንተ በሰዎች ላይ በረከትን እጅህን ጭነ በረከትን የምትለቅ ጌታ ለበረከት እጅህን የምትዘረጋ ጌታ ለምንድን ነው በሰው እጅ የተጠመከው? ባርነትን የፈለግከው እኛን ከባርነት ነፃ ልታወጣ ነው የተጠመከው። ሞትን እሞታለሁ ብለህ የሞትን ጣዕም እዚያ ውስጥ ልትቀምስ ነው፣ መስቀልን ልትሸከም ነው እዚያ ውስጥ የገባኸው። ጳውሎስ ምን አለ? ለእኔ ነው ብለን ጳውሎስ ችን መልእክት በሞቱ እንተባበረው ዘንድ በጥምቀቱ ከእሱ ጋር አብረን ተጠመቅን ይላል። ስለዚህ ሁላችንም ስንጠመቅ ኢየሱስ የሞተውን ሞት እኛም እያንዳንዳችን መስቀላችንን ተሸክመን የምንሞተው ሞት ስላለ የምንቀበለው መከራ ስላለ
ስንጠመቅ ጀምረን ያንን ጉዞ እንጓዛለን። ኢየሱስ ያን ጊዜ ጀምሮ የሞቱን መስቀል ተሸክሞ እንደተጓዘ ማለት ነው። እና ስለዚህ ያ ትልቅ ትርጉም አለው ብንውልበት። እንዴ የጽድቅ ቀን አይደለም ማለት በረከት የምታገኝበት ቀን አይደለም፣ ግን ይሄ ነገር የተደረገው ለኔ ነው በሚል እሱ ነው ትርጉሙ። እግዚአብሔርንም ያመሰግንበት ቢሆን ትክክል። የቀኑን ዋና ትክክለኛ መልእክት ሳንስት እሱ ነው መሆን ያለበት። ስለ ጥምቀት በዓል አሁን ሲነግሩኝ እኔ ለምሳሌ የተመለከትኳቸው ያነበብኳቸው አንዳንድ ጽሑፎች ላይ የውት ነገር አለ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ታቦት ይወርዳል ጥምቀተ ባህር ድረስ እና በካህናት ተይዞ፣ ነገር ግን ወደ ሌሎች ቤተክርስቲያናት ወደ ህንድ እንደገና ወደ ግብጽ እንደዚሁ በኦርቶዶክስ እምነት ተከታዮች መካከል በዓሉ አለ። በዓሉ ግን ሲከበር እንደዚህ አይነት ስርዓት ያላቸው አልመሰለኝም ባነበብኩት ጽሑፎች ላይ። እና ምናልባት መምህር የእርሶን ሀሳብ ልስማ። እኛ እንዲህ አይነት ሀሳቦችን ኮሌጅ እያለን እንጠይቃለን። እነዚያ መምህራኖቻችን ደግሞ ግብጽ ረጅም ዓመታት፣ ግሪክም ሌሎችም ሀገራት በትምህርት ረጅም ጊዜ ቆይታ አድርገው የመጡ ናቸው እና የአይን ምስክሮች ናቸው የነገሩኝ። ራሳቸው ኦርቶዶክሳውያን መምህራኖቻችን የአይን ምስክር ሆነው የነገሩን ነገር አለ። ታቦት በገሌ ስም የሚባል ነገር የላቸው ሌሎቹ ቤተክርስቲያናት። አዎ፣ እነዚህ አሁን በስም ኦርቶዶክስ ተብሎ የሚጠሩት እነ ህንድ፣ እነ አርመን፣ እነዚህ አሁን ታቦት በገሌ ስም የሚባል ታቦት የላቸው። ቤተክርስቲያን አለ። ለምሳሌ አሁን በሚካኤል ስም የሚጠራ አንድ ዝም ብሎ ህንፃ ሊኖር ይችላል፣ መታሰቢያነቱን ለሚካኤል ያደረጉት። ነገር ግን በሚካኤል ስም የተቀረጸ ታቦት የለም። ምንም አይነት እዚያ ውስጥ ቁሳቁስ ነገር የላቸው። ኢትዮጵያ ውስጥ ብቻ ነው ይሄ ነገር አሁን ኢትዮጵያ ውስጥ ነው ያለው። ስለዚህ የጥምቀት በዓልም ኢትዮጵያ ላይ የገሌ ታቦት አሁን ጥምቀት የተጠመቀው ኢየሱስ ነው፣ የሚወርደው የሚካኤል ታቦት የገብርኤል ታቦት ነው፣ የእነ አርሴማ የእነ ክርስቶስ ሰመራ ታቦት ነው የሚወርደው። መክበር ያለበት ተጠማቂው ክርስቶስ ሆኖ ሳለ ሌሎቹ ሰራዊቶቹ አጃቢዎቹ ናቸው አሁን የክብሩ ተቋዳሽ ሆነው ያሉት። እና እንደውም እኔ ምን እላለሁ፣ ለእኔ በተደገሰው እሷ ተዳረች አይነት ነገር ነው። በቃል አደለ፣ ዋናው እያለ ዋናው የክብሩ ባለቤት እሱ ሆኖ እያለ ሙሽራው እሱ ሆኖ እያለ አላደል፣ ዮሐንስ ሙሽራው ብሎታል። ምስጋናውን የሚቀበለው የክብሩ ባለቤት እሱ ሆኖ እያለ ሚዜዎቹ ናቸው ክብሩን እየወሰዱት ያሉት። ሚዜዎቹ በቃ እኔ ምንም አይደለሁም ብሎ ራሱ ዮሐንስ ራሱን የጣለበትን መድረክ አሁን ስናይ ግን ሌሎቹ ክብሩን እየወሰዱት ነው ያሉ እና ስህተት ነው። ስለዚህ እንግዲህ ስቅለትም ቢሆን እኔ አሁን ስቅለት ላይ አንድ ቅር ብሰኝበት ነገር አለ። በነገራችን ላይ አይሁድ ዘጸአት 12 ላይ የመጨረሻዋ ቀን እግዚአብሔር ግብፃውያንን ሊቀጣ ሲል አንድ ነገር ተናገረ። ወደ ሙሴ መጣና ይህ ቀን የቀኑ መጀመሪያ፣ የወሩ መጀመሪያ፣ የአመቱ መጀመሪያ ይሁናችሁ፣ በግ እያንዳንዳችሁ በየቤታችሁ አስገቡ፣ ረዱ፣ በጉ እንዲህ አይነት ነገር ይሁን፣ ስትበሉትም እንደዚህ ሁናችሁ ብሉት፣ ታጥቃችሁ ብሉት፣ ቸኩላችሁ ብሉት፣ እሳት ጠብሱ፣ እንደዚህ አድርጋችሁ ብሉ ብሎ በጣም አስገራሚ የሆኑ መመሪያዎችን ሰጥቶ ያንን እንዲያደርጉ፣ በዚያ ሌሊት በግብፃውያን ከተማ አልፋለሁ፣ ደሙን ደግሞ እንደዚያ ቀቡት በበራችሁ ላይ፣ አጥፊው ሲመጣ ያንን ሲያይ ያልፋል ከእናንተ ቤት ብሎ ማስጠንቀቂያ የሰጠበት ቀንና የፋሲካ ቀን የተባለው ያ ቀን ነው። የፋሲካው ቀን በጉ የታረደበት ቀን። አዎ፣ ሌላ ቀን የለም። ከነአን ሲገቡ አይደለም የፋሲካ ቀን የተከበረው። የፋሲካ ቀን የተከበረው ገና ሲወጡ እግዚአብሔር ግብፅን የቀጣ ቀን፣ የግብፅን ስልጣን ከነሱ ላይ የሻረ ቀን፣ ያን ቀን ነው የፋሲካ። ፋሲካ ማለት በራሱ ማለፍ ማለት ነው። ፓስኦቨር ነው፣ በቃ የማለፍ ቀን ነው። አጥፊው እነሱን ሳይመታ ደሙን እያየ በቃ እዚህ ዋጋ ተከፍሏል፣ እዚህ ቤት ዋጋ ተከፍሏል፣ እዚህ አልገባም እያለ ነው ያለፈው። ስለዚህ ዋጋ ያልተከፈለበት ቤት አለ፣ እዚያ ቤት እየገባ ነው የበኩር ሲመታ የዋለው። እና አሁን እኛ ክርስቲያኖች የስቅለትን በዓል ስናከብረው ክርስቶስ የተሰቀለው መከራ የተቀበለው እኛ ነፃ ልንወጣ ነው። በዛ መከራ እኛ እንድንድን። አዎ፣ ግብፅ እኮ የተቀጣቸው እኛ ነፃ እስራኤል ነፃ እየወጡ ነው። ትክክል አይደል እንዴ? ከዚያ የበኩር ልጅ የተመተው እዚህ የበኩር ልጅ የእግዚአብሔር እየተዋጀ እኮ ነው አይደል እንዴ? ስለዚህ እንደዚህ ከሆነ እኛ ክርስቲያኖች የስቅለትን በዓል ደግሞ ስናከብር ከምን ነፃ ወጥተን ነው? የስቅለት ቀንስ የመከራ ቀን ወይስ የፋሲካ ቀን?
አየው የፋሲካ ቀናችን ክርስቶስ የተነሳበት ቀን አዎ አንድ ሌላ የታወጀ አንድ ሌላ የታወጀ አዋጅ አለ ትንሳኤ እንዳለ የታወጀ አዋጅ አለ ነገር ግን የክርስቲያኖች የፋሲካ ቀን በጉ የታረደበት ቀን አርብ ነው አርብ ነው ማለት ነው ይሄን አርብ ቀንን ማቅ ለብሰን ደረት እየደቃን ለምን ሞተ ሞት የማይገባው ለምን ሞተ ይላል በለቅሶ መዋል የለብንም እኔ እዚህ ላይ ማልቀስ ያለበት ማን ነው ካልከኝ ዲያብሎስ ነው ዲያብሎስ ማቅ ይልበስ ዲያብሎስ ይዘን በዲያብሎስ ቤት መርዶ ይሁን በዲያብሎስ ቤት በቃ የሞትና የውርደት ቀን ይሁን ምክንያቱም ይዞት የነበረውን አጥቷል የክርስቶስ ደም እያንዳንዷ ጠብታ የዲያብሎስን ስልጣን ስትሽር ነበር የኛን ነጻነት ስታውጅ ነበር ስለዚህ በሶስተኛው ቀን የተንሳኤለት አይደለም እንደው መቼም በዓልን ከበዓል ማስተባበር ይሁን ብሎ በስምምነት የተደረገ ካልሆነ በስተቀር ህዝቡ ግን ፋሲካን አርብ መሆኑን እየረሳው ነው አርብ መሆኑን ስለዚህ አርብ ፋሲካን ሲያከብር ለኔ የተሰራልኝ ስራ ነው ይሄ ክርስቶስ ኢየሱስ ዛሬ የሞተው የተገረፈው የተሰቃየው በህመም ይሆነው ይሄ ሁሉ የሆነው ለኔ ነው ብሎ እየተደሰተ በቃ ያንን አምኖ እየተቀበለ በደስታ ነው ሊያከብረው የሚገባው አንተ እኮ ክርስቶስ እኮ ላንተ ከመወተልህ አንተ ለራስህ መሞት አትችልም ዋጋ ከተከፈለልህ ሰው ነህ ያንን አምኜ ተቀብዬ በደስታ መኖር ነው የሚጠበቀው በቃ የእግዚአብሔር በግ ያለምን ኃጢአት ሊያስወግድ ታረደ ፋሲካችን ክርስቶስ ታርዷል አለ ጳውሎስ ፋሲካው በጉ የታረደበት ቀን ነው ሌላ ቀን የለንም ስለዚህ ያ ቀን የኛ የደስታ ቀናችን ነው የነጻነት ቀናችን ነው የሰላም ቀናችን ነው ይሄንን እናከብራለን ስለዚህ ኦርቶዶክስ ቤተክርስቲያን አሁን ያከባበሩን ስርዓት የደስታ ቀን በቃ አይደለ ዛሬ ውርደት ለዲያብሎስ ከፍታና ክብር ለሰው ልጆች ለሚያምኑ ሁሉ ተብሎ ነው መሰበክ ያለበት እንጂ እኔ እንዳቶቻችን ደረት እየደቁ በቃ እያለቀሱ ያከብራሉ እንዴ ለምን ሞተ ከሆነ እኮ ሌላ ህይወት ውስጥ ነው ያለ ነው ማለት ነው ማን ሊሞትልኝ ነው ለኔ አይገርምም እንዲህ አይነት ነገሮችን በግልጽ ማውጣት ማሳየትና በአሉን በተገቢው ቦታና በተገቢው አላማ ላይ ያደረጉ እሱ ነው ህይወቱን ማያስ እስቲ ምናልባት እዚህ ጋር ሌሎቹንም ባሎች እንደዚህ ከትክክለኛ ከአላማቸው ጋር ያያገናኘን ማክበር እንዳለብን አስተውልናልና ምናልባት ግን ደግሞ ትንሽ ሐሳብ ቢጨምሩልኝ የፈለኩት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ በዓል የሚቆጠሩ በርካታ የበዓላት ቀኖች አሉ። በቅዱሳን በመላእክታት ስም እየተሰጣቸው ዛሬ የገብርኤል ቀን ነው፣ ዛሬ ደግሞ የሚካኤል ቀን ነው፣ ዛሬ እየተባሉ የሚከበሩ በዓሎች አሉ። እና ስለነዛ በዓላት ትንሽ ሐሳብ ጨምሩ። ለምሳሌ ዛሬ 8 ነው እንበል። እሺ። ይህ 8 አባ ኪሮስ የሚባሉ ጻድቅ ያረፉበት ዕለት ነው። ምናልባት ተመልካቾቻችን ግር እንዳይላቸው ዛሬ ቀረጻ ምናረግበት ቀን ስለሆነ ነው 8ን አዎ አዎ እንደለከቱበት ቀን ሌላ ሆኖ ግር እንዳይላቸው እንዳይደበላለቀ አዎ የተቀረጸው ቀን ነው ዛሬ 8 ቀን። በዛሬ ቀን አባ ኪሮስ የሚባሉ ጻድቅ በታላቅ ድምቀት ቤተክርስቲያን ባለበት ቦታ ይሳቸው በስማቸው ቤተክርስቲያን በተሰራበት ቦታ ላይ ይከበራል። እኒ ሰውዬ ጫካ በረሃ ወድቀው እሳር የበቀለባቸው ከተኙበት አልነሳም አምላኬ እኔንና ወገኔን እስኪምር ድረስ አልነሳም ከዚህ ከተኘሁበት ብለው እባብ በላያቸው ሲመላለስባቸው አራዊት በላያቸው ላይ ሲመላለስባቸው እሳር እንኳን በላያቸው በቅሎባቸው ሰርዶ ተብትቦ ይዟቸው ተኝቶ የነበሩ ሰው ናቸው። እና ምንድን ነው ብለህ ገድላቸውን ስትመለከተው ፈጣሪ መጥቶ ቃል ኪዳን እንዲሰጣቸው በስማቸው የተማጸነ እንዲሁም የሳቸው ገድል የተለየ ታሪክ አለው። መካነ ሴቶች ገድሉን ሲያዝሉት ገድሉን ሲተሻሹት ይወልዳሉ። ለሳቸው ልዩ ቃል ኪዳን አላቸው። እነሱ ቅዱሳን ገድል እንግዲህ መጽሐፍ ቅዱስ ከተጻፈ በኋላ በክርስቶስ አምነው የሞቱ ብዙ ቅዱሳን ይኖራሉ። ነገር ግን እነሱ ሁሉ ክርስቶስን በህይወታቸው አገልግለው ያንቀላፉ ቅዱሳን ናቸው። በህይወታቸው እኛም እነሱን መስለን ክርስቶስን ልናገለግል ይገባናል። ነገር ግን በክርስቶስና በእኛ መካከል አዳኝና አማላጅ እንዲሆኑ እነሱን ማቆም አይጠበቅብንም። ምክንያቱም መካከለኛው አንድ ነው ስለሚል ሁለተኛ መካከለኛ ልታቆም አትችልም። ገድለ ተክለ ሃይማኖት ላይ አሁን ሀጥም ይሁን ጻድቅ ማንም ሰው ሲሞት ከተክለ ሃይማኖት ፊት ሳይደርስ የትም አይሄድም ተብሏል። ስለዚህ አሁን እንግዲህ እንደ ቤተ ክርስቲያኒቱ አስተምሮ ነፍስ እንደወጣች ቀድማ በመላእክት ከተክለ ሃይማኖት ፊት ነው የምትደርሰው ማለት ነው። የሳቸው ብይን መጀመሪያ መሰማት አለበት።
እሳቸው ደግሞ ክርስቶስ ቃል ኪዳን የሰጣቸው ታላቅ ቅዱስ አባት ስለሆኑ እሳቸው የሰጡትን ብይን ክርስቶስ ሊቀለብሰው አይፈልግም። በቃ ምን ማለት ነው? ያስቀይማቸው ሊያሳዝናቸው ስለማይፈልግ በቃ የእሳቸውን ተቀብሎታል። እንዴ እሳቸው ብይን ሰጡ ማለት ያንተ ጉዳይ እዚያ ላይ ያለቀ ማለት ነው። እና ከክርስቶስ ቀድሞ አንድ ሌላ መካከለኛ ደግሞ እዚህ ተቀምጧል ማለት ነው። እንዲህ አይነት ነገሮች በየገርላቱ ታገኛለህ። አሁን እምናያቸው አሁን ለምሳሌ እኔ እዚህ ላይ መዝግቤ ያሱት ባላቶች አሉ። አንዳንዶቹ እንደ እሁድ ሰንበት ተደርገው ይከበሩ ውግዘት አለበለዚያ ክርስቶስ ሰው መሆኑን ከማመን የወጣ ነው እነዚህን ባላቶች የማያከብር ተብሎ በውግዘት ተላልፏል። አሁን ታመረ ማርያም ላይ የማርያም ባላት በአመት 33 ቀናት አሏት። በአንድ አመት ውስጥ 33 በዓላት ይከበራሉ። እና የተጸነሰችበት የተወለደችበት የተሰደደችበት ልጇን ይዛ እንደዚህ ያረፈችበት እንደዚህ ወደ ወንዝ የተሻገረችበት እንደዚህ እየተባለ ነው የሚከበረው። እና 33 በዓላት አሉ። የጌታ ታላላቅ በዓላት የሚባሉ 9 አሉ። ንዑሳን ትንንሽ በዓላት የሚባሉ ደግሞ 9 አሉ። እነዚህ በየወሩም የሚከበሩ ናቸው፣ በየአመቱም ደግሞ የሚከበሩ ናቸው። የሚካኤል በየወሩ 12 አመት በአመት ውስጥ 12 ጊዜ ታከብረዋል። የሚካኤልን የገብርኤል 12 በዓላት አሉት በአመት። የነ ጊዮርጊስ የነ ተክለ ሃይማኖት የነ እነዚህ ስታያቸው 184 በዓላት ትቆጥራለህ በአመት ውስጥ እነዚህን በዓላት ታገኛለህ። ግን ሌሎችም አሁን ያልሁህ አባ ኪሮስ፣ አባ ዜና ማርቆስ፣ እነ ቅዱስ ቂርቆስ፣ እነ ጴጥሮስ ጳውሎስ፣ መግደላዊት ማርያም፣ አባ መልከጼዴቅ እንደገና ከጴጥሮስ ጳውሎስ ጋር አብረው ያሉት ሌሎቹ ሐዋርያት 9 ሐዋርያት እነሱም በአመት የግዝት በዓል ተብሎ ይከበራሉ። እነዚህን እርሻ ማረሳት አትችልም፣ እንጨት መቁረጥ አትችልም፣ ውሃ መቅዳት አትችልም፣ ቡና መቁላት መውቀጥ አትችልም። ቄሱ እየዞረ አውግዣለሁ፣ ንስሐ ሰጥቻለሁ እያለ ነው የሚውለው። እና እንዲህ አይነት በዓላቶች ስላሉ እና አጠቃላይ በዓላት እኔ እንኳ ቁጭ ብዬ ሳሰላቸው 213 በጣም የታወቁ በዓላት አሉ። በአመት ውስጥ 213 እነዚህ በዓላቶች ስንመለከት ከዋናው ከትልቁ ወንጌል አቅጣጫችንን አያስቱንም? ቅድም እሱ እኮ ነው አሁን ትልቁ ዳ ራሱ ቅዳሜ የተባለው እሁድ የተባለው እንኳን ከእውነተኛው አምልኮ አውጥቶናል። ሰአሊ ለነ ሰንበተ ክርስቲያን ቅድስት ለውሉደ ሰመዳኝ በጣም የሚገርም የሚያሳፍር ድርሰት ነው። ቅድስት ሰንበት ሆይ ለእኛ ለሰው ልጆች መድኃኒት የሆንሽ እባክሽ ከፈጣሪ ዘንድ ለምኝልን ተብላ ሰንበት ትለመናለች፣ አማልጅን ትባላለች። ስለዚህ ይሄ በደንብ ቤተ ክርስቲያንም ልታጤ ነው። በቤተ ክርስቲያን ስር ያለ የቤተ ክርስቲያን ልጆችም ወደ መጽሐፍ ቅዱስ ጠጋ ብለው እነዚህ መፈተሽ አለባቸው ይመስለኛል። ኦርቶዶክስ ቤተ ክርስቲያን ቢያንስ 2000 የደረሰ እድሜ አላት። ከጃንደረበው የሚጀምረው የሚቆጥሩ አሉ። የኢትዮጵያ ቤተክርስቲያን ክርስትና ጅማሬ ብለው ከፍሬ መናጦስ ብለው የሚጀምሩ አሉ። ስለዚህ ቢያንስ ግን ያም ሆነ ይህ የ2000 ዓመት ታሪክ አላት ብለን ነው የምንይዘው። በዚህ የ2000 ዓመት ታሪክ ውስጥ ይህን ያህል ስህተት አስተናገደሽ ቢባል እውነት ምንም ስህተት እንደሌለባት ያህል ያስቆጠራታል ከእድሜ ርዝማኔ አንጻር። ምክንያቱም ጳውሎስ ዋጋ የከፈለላቸው አገሮች ዛሬ የሉ በእስልምና ተውጠው ያሉ አሉ። ራሷ ክርስቶስ ዋጋ የከፈለባት የተመላለሰባት የተሰቀለባት ኢየሩሳሌም እንኳን የት ነው ያለችው? አሁንስ ቢሆን እውነት ከነዚህ ሁሉ ሀገር ተለይታ የማንንም ሐዋርያ ደም ሳታፈስ በራሷ ፈቃድ ክርስትናን ተቀብላ ወንጌል እየሰበከች ይዛ የኖረች ኢትዮጵያ ናት። በዚህ ረጅም ጉዞዋ ግን ከራሷ ከጉየዋ የተነሱ ነገስታት ወደ ቤተ ክርስቲያን ጣልቃ በመግባት እንደ ቋራጭ እንደ ፈላጭ በመሆን ስህተት አስገብተዋል። የራሳቸውን የእድሜ ርዝማኔ ፈልገው ህልማየን ራእያየን የሚሉ ባህታውያን ከየትም እየመጡ ከወንጌል ቤተ ክርስቲያኒቱን አውጥተዋታል። በዚያ ላይ በፖለቲካ ምክንያት ይሁን በንግድ ምክንያት ይሁን በሚስዮናዊነት ይሁን ከውጭ የሚመጡ የሃይማኖት ሰባኪዎችም ደግሞ አሁንም ቤተ ክርስቲያኒቱን ብጥብጥ ውስጥ እንድትገባና ስህተቱን የበለጠ እንድታጠነክረው ከእሷ በፊት ተጣብቆ የነበረውን ስህተት ትክክለኛ አድርጋ እንድትይዝና እነሱ ይዘውት የመጡትን ወንጌል እንድትገፈትር አድርጓታል። እና በእነዚህ ምክንያቶች ቤተ ክርስቲያኒቱ ስህተቶችን እያስተናገደች መታለች። ቤተ ክርስቲያኒቱ አንዱ ችግሯ ምንድን ነው? መቃብር ቤት የኖረ አንድ 50 ዓመት 30 ዓመት የኖረ አንድ ቆዳ የለበሰ ቢጫ ልብስ የለበሰ ጸጉሩን እንደዚህ የጎነጎነ እሱ አይነት ሰው በቤተ ክርስቲያን አንድ 30 40 ዓመት ኑሮ
ህልማየሁ ወይም ደግሞ ይሄ ገድል ብሎ አንድ መጽሐፍ ዝም ብሎ ይዞ ከወጣ ቅዱስ መጽሐፍ አድርጎ የመቀበል በዚያ መጽሐፍ የመመራት ታምረ ማርያም እኮ በዘርዓ ያዕቆብ ነው በአዋጅ በሰይፍ ስራ እንዲሰራ በሃይማኖት ጉዳይ ጣልቃ እንዲገባ ያደረገው ዘርዓ ያዕቆብ ነው። እንቢ አናውቀውም ይሄን መጽሐፍ ብሎ እኮ ብዙዎቹ ታረዱ። ታምረ ማርያምን ራሱ ስትመለከተው ብዙዎቹ ታርደዋል። ስለዚህ ታምረ ማርያም ከዘርዓ ያዕቆብ ጀምሮ ነው ስልጣን ያገኘው። ከዘርዓ ያዕቆብ ጀምሮ እስካሁን ስፍራ ስላገኘ ግን ታምረ ማርያም ማለት በጣም ትልቅና ቅዱስ መጽሐፍ ከየትኛውም መጽሐፍ የሚበልጥ ዓለም ሳይፈጠር ጀምሮ ድንግል ማርያም ነበረች የሚለውን የያዘ መጽሐፍ ተከክል ነው ብለው ተቀበሉት። እንግዲህ ምንድነው ልማድ እየቆየ በመጣ ቁጥር ሃይማኖት ስለሚሆን ያንን ነገር ይዘውታል። ይሄ ነገር ቢገባ እውነት እግዚአብሔርን ከመፍራት አልተቆጠበችም አልተገደበችም። ገሃነም ሲኦል አለ። እግዚአብሔርን ክደህ የሞተልህን ክርስቶስን ክደህ መድኃኒዓለምን ክደህ ወዮልህ ሲኦል ትገባለህ እየተባለ የተነሳበትን የተወለደበትን ያረገበትን ይሄንን እንኳን ቀን ይዞ እንኳን እያከበሩ መኖር በራሱ አንድ የክርስትና ፓውዛ እንዳለ ያሳያል። ወደ ህይወቱ የመኖር አንድ ችግር ነው። ስለዚህ ግን ይዞ ደግሞ መቆየት ያንን ይዞ መቆየት በራሱ አንድ ነገር ነው። ወደ አረብ ዓለም ክርስቶስ መጽሐፍ ቅዱስ ይዞ መግባት ከባድ ነው። ሚስዮናውያን ወደ ኢትዮጵያ መጽሐፍ ቅዱስ ይዘው ሲመጡ ግን እውነት የገጠማቸው ተቃውሞ ከአንድ ዓመት የዘለለ አይደለም። አሁን እንደምታዩ ፕሮቴስታንቱ እስከ 20 ሚሊዮን 30 ሚሊዮን ደርሷል ፕሮቴስታንቱ እንግዲህ። እና ይሄ ምንድነው ቤተክርስቲያኒቱ መጀመሪያውኑ የክርስቶስ ማዕዛ ስላላት ነው፣ የክርስትና ሽታ ስላላት ነው። እና የኛ የተሐድሶ አገልግሎት በመግለጫ ያወጣል፣ ብዙ ጊዜ ጋዜጣ ያወጣል፣ መጽሔቶችን ያወጣል፣ በሚዲያ ይናገራል፣ ስልጠናዎችን በጣም በርካታ የቤተ ክህነት አገልጋዮችን ስልጠና ይሰጣል፣ እየዞርን ደግሞ እናገለግላል። አሁን ስለ ተሐድሶ ሲያነሱልኝ እኔ ወደኛ መመልከት ፈልጌ ነው። እናንተ 2000 ዓመት የተጓዘችን ቤተ ክርስቲያን እንደዚህ አይነት ክፍተቶች አሉ፣ እነዚህ ነገሮች ወደ መጽሐፍ ቅዱስ መመለስ አለባቸው ብላችሁ ነው ለተሐድሶ እንቅስቃሴ ውስጥ ያላችሁት? እና አንዳንድ እኛ ወንጌላውያንን ደግሞ የሚመለከቱ ወይም ደግሞ በወንጌላውያን መካከል ያሉ ወንድሞች ደግሞ የሚናገሩትን አንዳንድ ነገር ሰማለሁ። የአስተምህሮ ነገር ሲበላሽ ወይም የተለያየ መልክ ይዘን በግብርም ደግሞ እንዲህ በአንዳንድ ይሄ የካራክተር የምንለው ማለት ይሄ አንዳንድ እንቅስቃሴያችን ሲበላሽ ስንስት ሲመለከቱ ረጅም ዓመት ከተጓዘችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እኛ ወንጌላውያኑ በመቶ ዓመት ዕድሜ ልንቀድም ነው፣ አንዳንድ ስህተቶችን በመቀላቀል ትክክል ያልሆኑ አካሄዶችን በመቀላቀል በመውሰድ አንዳንድ ልማዶችን ከመጽሐፍ ቅዱስ በማስበለጥ ብለው የሚያነሱት ነገር አለና እርስዎ ወንጌላውያንን ከዛ ሆኖ ሲመለከቱ ይሄ ነገር ይታዩታል ወይ? እኔ አያለሁ የቀረብኩ ማያቸው በአንዳንድ ወንጌላውያን አብያተ ክርስቲያናት እየሄዱ እማያቸው ስርዓቶች አሉ፣ ፕሮግራሞች አሉ። ስለ ኦርቶዶክስ ቤተ ክርስቲያን ታሪክ አስተምህሮ፣ ስለ ገድላቱ፣ ስለ ድርሳናቱ፣ ጤናማ ስለሚባለው የቤተ ክርስቲያኒቱ ስለ መለኮት ትምህርት እስቲ ና አስተምረን፣ ራሱ ተሐድሶ ለምን አስፈለገ፣ ለቤተ ክርስቲያኒቱ ምን ያህል ታስፈልጓታላችሁ እናንተ፣ እስቲ ና አስተምረን ተብሎ መሪዎቹ ተሰብስበው ወይም ደግሞ ቸርቷ ጉባኤ ጠርታ እኔንም ጓደኞችንም ይጋብዙናል፣ እንሄዳለን። እውነት ለመናገር የምንሄደው በራሳችን ልብስ ነው የምንሄደው፣ የምንናገረው በራሳችን ቋንቋ። እኔ ጋር እንደመጡ አዎ በከረባት አላስገደድከኝም። እውነት ነው። ስለዚህ ስንሄድ በራሳችን አለባበስ ነው፣ በራሳችን ቋንቋ ነው። ደግሞ ቤተ ክርስቲያኒቱን እየወደድንና እያከበርን ነው የምንናገረው። ወደ ተሐድሶነት ስንመጣ ወደ ኋላ ያለው ማንነታችን በመናቅ አይደለም፣ ዋጋ የተከፈለልን ሰዎች ነን እና ዋጋ ለከፈለችልን ቤተክርስቲያን ደግሞ ራሳችን ባዶ አድርገን ዋጋ እንከፍላለን። ስለዚህ ወደ ወንጌላውያን ስንሄድ እንዲህ አይነቱንን ማንነት ይዘን የምንሄደው። አንዳንዶቹ እንደ አሕዛብ ይቆጥሯት ነበር እውነት ለመናገር፣ አሁን ተስተካክሏል። እንደ አሕዛብ መቁጠር፣ እንደ ጣዖት አምላኪ መቁጠር፣ ለግንብ እንደ መስገድ ያህል ዝም ብሎ አድርጎ የማየት ነገር በፍጹም አሁን እየቀረ ነው። ከሰባቱ የራእይ አብያተ ክርስቲያናት ግንዛቤ ወሰዱ። ኢየሱስ እነዚያን የወዳደቁና የሞቱ በኤልዛቤል መንፈስ በበላን መንፈስ ይመሩ የነበሩትን እነዚያን አብያተ ክርስቲያናት ቤተክርስቲያን እያለ ጠርቷቸዋል። ስለዚህ ቤተክርስቲያን ክፍተት ሊኖራት ይችላል፣ ድካም ሊኖራት ይችላል። ነገር ግን እንደ ቤተክርስቲያን ልንቀበላት ይገባልና ያችን ቤተክርስቲያን እንኳን ራሱ ኢየሱስ ቤተክርስቲያን ብሏታልና ንስሐ ግቡ ነው ያላቸው። የት እንደወደቅ ካስብ ነው ያለው፣ አለበለዚያ ግን እመጣብሃለሁ፣ ከዚህ በኋላ መጣጤ ጤናማ አይሆንም፣
መቅረዙን ወስደዋለሁ ነው ያለው እና ያን ያህል ውድቀት እንኳን ያለባት ቤተክርስቲያን በዚያስም ተጠርታለችና እኛም ውድቀት ቢኖርባትም ብዙ ጠንቋዮች ሊኖሩ ይችላሉ አስማተኞች ማርተኞች ሊኖሩ ይችላሉ ለተሳሳተ አምልኮ የሚንበረከኩ ሊኖሩ ይችላሉ ያ ያ እንዳለ ሆኖ ግን ቤተክርስቲያኒቱ ጥርት ያለ ስነ መለኮት ትምርታላት ጥርት ያለ የክርስቶስ አዳኝነት ትምርታላት ደግሞ በሌላ ገጽታው ስትመለከተው ያንን ገልጦ ያለማየት ችግር ነው ችግሩ ስለዚህ ይሄንን ይዘን ወደ ወንጀላው ያለ ምን ሄደው ይሄን ወቁላት ይሄንን ይውላት ይውላት ብለን ነው ምን አስተምራቸው በእውነት ነው ምልህ ንስሐ ይገባሉ ስለዚህ ወንጀላው ያለ እንግዲህ በዚያ አካሄድ የታዘብኩት ያየሁት ብዙ ነገር አለ ቢችሉ ቢችሉ ከዚህ በኋላ አንድ ትውልድ ሳይስቆጥሩ አሁንኑ የሚያስተካክሏቸው የወንጀላውያን አሁን መጽሐፍ ቅዱስን ያነባሉ ሲያነቡት ግን በነጻነትና ግዴለሽነትም ሊመር ይችላል በየፈራለው ዘመናዊነት አለ ምክንያቱም ጥቅስን እንደፈለገ የመሳብ የመገንጠል ነገር የማውጣት ነገር አለ አንድ ጥቅስ ብልጭ አለልኝ ብሎ ያንን ጥቅስ ይዞ አንድ ሃይማኖት የመመስረትም ነገር ሊመጣ ይችላል የሆነ ቡድን የመፍጠር ነገር በራልኝ አይነት ነገር መጣልኝ አይነት ነገር አለና እነዚህ ነገሮች አሉ አሁን እነዚህን ስተታቸውን ልታሳያቸው በምትቀርባቸው ጊዜ አውቀዋለሁ በጥቅስ ተሞልቻለሁ ከዚያም በላይ በሐዋርያት የነበረ መንፈስ ቅዱስ በእኔ ላይ አለ ይሉሃል ስለዚህ ስተቱ እየሰፋና እያደገ ይሄዳል ማለት ነው እንግዲህ ተመልከት የኦርቶዶክስ ቤተክርስቲያን አሁን ስተቷ ገርላት ላይ ድርሳናት ላይ ነው የገርልንና የድርሳናን ስተት መጽሐፍ አይፈቅደውም መጽሐፍ እንጂ ነው የሚለው መዳን በማንም የለም እንድንበት ዘንድ ብለ ልታስተካክለው ትችላለህ በመጽሐፍ ቅዱስ ታስተካክለው አለ በመጽሐፍ ቅዱስ የተሳሳተን ሰው በምን ታስተካክለዋለህ በገድል ነው የምታስተካክለው ባንተ ፍልስፍና ነው የምታስተካክለው የለህም ስለዚህ ወንጀላውያን ቤተክርስቲያናት አሁንም ከኦርቶዶክስ ያወጡና ከራሳቸው ትንሽ አቆዩዋቸዋል ከዚያ በኋላ እነሱ ተስፈንጥረው ሌላ ስተት ውስጥ ይገባሉ አንድን ሰው እኮ አይ አንዳንድ ጊዜ ጎትተህ ልታስቀረው ትፈልጋለህ ካመለጠህ ገፍትረህ እሳቱን ማሻገር አለበለዚያ ግን አንተ ነጥቆ ከሄደ እሳት አለ አሁን ተሐድሶ አገልግሎት ምንድነው ኦርቶዶክስ ሆኖ እውነት ገብቶት እንዲያገለግል ነው የምንፈልገው እንቢ ሄዳለሁ በዚህ ታስር ያልኖርም እንቢ ካለ ግን አታስገድደው የትም ቦታ ሊያመልክ ይችላል የትም ቦታ እንዲያመልክ ሊሄድ ከፈቀደ ደግሞ የምታውቃቸው እንደ ጤናማ አብያተ ክርስቲያናት የምትቀበላቸው ሊኖሩ ይችላሉ በል እንግዲህ መሄድ ካልቀረ ወይ ከገሌ ወይ ከገሌ ወይ ከገሌ ወይ ከገሌ መርጠህ ሂድ ከሌላ ቦታ ግን ባክ ደስ ይለኛል ብለን የሆነ አማራጭ ምን ሰጠዋለን ቢያንስ እነዚያ ቸርቾች ከኦርቶዶክስ አስተምሮ ጋራ በሰነ መለኮት ተመሳሳይነት ስላላቸው እንደዛ እናደርጋለን ያ ካል ሆነ ግን እኛ ሙጭጭ አድርገን ነው የምንይዘው ከኛ ስላመለጠ የትም የስተት ትምህርት እንዲገባ አልፈቅድለትም ጥሩ አይደለም ስለዚህ ከርሶ እንደተረዳሁት ከሆነ ለምሳሌ ቤተክርስቲያኒቷ በ2000 ዓመት ሂዳ እዚህ ጋር መድረሷ ከእድሜዋ ብዛት ሊሆን ስለሚችል በመጽሐፍ ቅዱስ ታርሞ ሊስተካከል ይችላል እናንተ ጋር ደግሞ ያየሁት አንዳንድ አካሄድ መጽሐፍ ቅዱስ ላይ አሁንም ተመልሶ ካልቆመ ምናልባት ወደዛኛው የመሳት አዝማሚያ ያለው ሚል ይመስለኛል በጣም አሁን ዘመኑን ተንተርሶ እየመጡ ያሉ ስተቶች የስተት ትምህርቶች እኔም እየተከታተልኳቸው ነው በኢንተርኔት ብትል በዚህ በማናቸው በቴሌቪዥን መድረክ ላይ የምናያቸው የሚለቀቁ ስብከቶች አስደንጋጮች ናቸው እኔ ነገሌ ብለን ቸርችም ስም መጥራት አያስፈልግም እንጂ በጣም የሚያስደነግጡ ትምህርቶች ኢየሱስ ክርስቶስ ላይ ማንነቱ ላይ በጣም የወረደ ነገር የሚናገሩ መጽሐፍ ቅዱስ የማይለውን ከራሳቸው የተፈጠረ የሚመስል ነገር የሚናገሩ አገልጋዮችን ልታይ ትችላለህ ሁላችንም ኢየሱስ እንደሆን ሌላ ኢየሱስም መጠበቅ እንደሌለብን በቃ አንተ ካመንክና ያንን በዚያ ውስጥ ከገባህ አንተ ራስህ የውነህ አይነት ትምህርት ሁሉ አለና እኔ ኢየሱስ ከሆንኩኝ መዳን በሌላ በማንም የለም በእኔ ነው ብዬ መስብክበት ምድል ሊፈጠር ይችላል ማለት ነው ስለዚህ ቶሎ ቀድመን ወደ መጽሐፍ ቅዱስ እንመለስ ይገኛል አዎ አንድ ኢየሱስ ነው ያለው ጽጌ ስጦታ ነው ሌላ ላነሳሎት የፈለኩት ጥያቄ መምህር እናንተና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እኛ ወንጌላውያን መካከል እንዳንቀራረብ የሚያደርጉ አንዳንድ ነገሮች አሉ እና በእኛ በወንጌላውያን መካከል በተለይ የተመለከቱት በእናንተም በኩል ደግሞ ለምሳሌ አለ የሚሉት ካለ ትንሽ ሀሳቦችን ቢሰጡን ምክንያቱም ተቀራርበን ለመነጋገር ዛሬ እንኳን እንደዚህ ሰዎች አሁን ሲመለከቱን ትንሽ ግርታ ሊኖር ይችላል ብዬ ስለማስብ የሚሰጡን ሀሳብ ካለ በሁለቱም አቅጣጫ እንቅፋቶች አሉ ተግዳሮቶች አሉ ወንጌላውያን የዝማሬ ኃይል አላቸው የስብከት ኃይል አላቸው ዘመናዊውን የስብከት መንገድ ሁሉ ተጠቅመው ወንጌልን ለሁሉም የማዳረስ እንቅስቃሴና ፍጥነት አላቸው
አሁን ኦርቶዶክስ ቤተክርስቲያን አሁን ነው በቅርቡ ሚዲያ የራሷን የከፈተችው። እስካሁን ድረስ እንኳን ሰባኪዎች መጽሐፍ ቅዱስ ተዘጋጅተው ርዕስ ይዘው መርጠው ወደ መድረኩ ገና አልገቡም። ገና ሌላ ታሪክ ነው። የጳጳሳት የሹመት ስረ ስርዓት የተተኪ ማለት አንዱ ሲወርድ አንዱ ሲሾም የነበረው የመሻሻም ስርዓት ነው እስካሁን ድረስ እየታያለው እንጂ የወንጀል አገልግሎት ወደ መድረኩ አልመጣም። ገና ቢመጣም እንኳን ብዙ ቅርስ ላይ ሊያተኩሩ ይችላሉ ብዬ ፈራለሁ። ስለዚህ ያም ሆኖ ችግሩ እንግዲህ ምን ያህል ቤተክርስቲያኑን ተጣብቆ ይቀጥላል እሱ አንድ ነገር፣ ሌላ ጌታ ነው። ወደ ወንጌላውያን ያየህ እንደሆን ግን ወንጌላውያንን እንቅስቃሴያቸው ፍጥነታቸው ጥሩ ነው። እንዴት መጸለይ እንደሚገባ፣ በማን ስም መጸለይ እንደሚገባ፣ በማን ስም መዳን እንደሚገባ አንድ የተረዱት እውነት አለ። በትክክል መጽሐፍ ቅዱስን አይተውታል። ነገር ግን ባህልን ያናገናዘበ ማንነትን አካባቢን ያላገናዘበ አለ አይደለ? ባህር ተሻጋሪ ባህል ነው የወረሳቸው ፕሮቴስታንቶች። ባህር ተሻግሮ የመጣ ባህል አለ፣ እሱ ነው የወረሳቸው። በከበሮ ዘምሩ ስትላቸው በኢየሱስ ስም ከኦርቶዶክስ ተደብድበው እሱን ጅብ ይመስል ቆዳ አልጎትትም የማለት ነገር ግን ምን ይሻላል የተባለ እንደሆነ ይሄ እነ ማይክል ጃክሰን ይጨፈሩበት። ስለዚህ ኦርቶዶክስ ደግሞ ይህን ስታይ ደግሞ ለዛ ላለው አውግዣለሁ የዚህ ይህን የሰይጣን መሳሪያ ትላለች። እና እንዲህ አይነት ነገር ስለዚህ ወንጌላውያን አሁን ወደ ኢትዮጵያ ሲመጡ እውነት ማሲንቆን፣ ከበሮን፣ ጸናጽልን የመሳሰሉትን ነገሮች ቢጠቀሙ ምንድን ነው ክፋቱ? ሁለተኛ ነገር ያሬዳዊ ዝማሪዎች አሉ። ወደ ትክክለኛ አምልኮ የሚወስዱ ኢትዮጵያዊ ዜማዎች አሉ። አሁን ስሜትን የሚቀሰቅሱ የሚያዘልሉ እኮ በኦርቶዶክስም አሉ። ከበሮ ይዘ የምትዘልባቸው ወረቦች አሉ። ግን አለ የአምልኮ ብለህ የጸሎት ብለህ ደግሞ የምታዜመው ዜማ አለ። እንደዚህ አይነት ነገር ፕሮቴስታንቱም ዋጋ ቢከፍልበት፣ እንዲህ ትምህርት ቤቶችን ቢከፍቱ ካሏቸውም በእነዚያ ትምህርት ቤቶች ለምን አይማሩ? አይህ ምን ያህል እንደጎዳቸው ባህልን ለወንጌል ያለመጠቀም፣ ባህልን አክብሮ ያለመያዝ፣ እኔነቴ መለያዬ ነው አለማለት፣ ደግሞ ኢትዮጵያዊ እሴትን ግምት ውስጥ በማስገባት የኢትዮጵያ ሕዝብ በምን በኩል ነው ወንጌልን ሊረዳን የሚችለው? ትክክል እንዴ? እኔ እኮ የክርስቶስ አዳኝነትና ቤዛነት ረጅም ጊዜ ፈጅቶብኛል ለመረዳት። ተቃዋሚ ሁኜ ለምን መሰለህ? በቀጥታ የመጡብኝ ድንግል ማርያም እንደ ማንኛውም ሴት ናት፣ በቃ ምን ለጌተ ታደርጋታለህ? እንዲሁም ሲኦል እኮ የገባሽ ልትሆን ትችላለች እስከ ማለት ድረስ ተቆጥተው ተናገሩ። አንዳንዶቹ መንገድ ላይ ያገኘኋቸው ሊመሰክሩ የመጡ ይሄ የመንገድ ለመንገድ ምስክርነት የሚወጡ ወጣቶች አሉ አይደለ? እነሱ በቃ ደብድባቸው የሚያስብል ነገር ይፈጥሩብህ ይችላሉ። እና ያን ያህል ሲያስቆጡህ ከክርስቶስ ደግሞ ስንት ኪሎ ሜትር እንደምትርቅ አስብ። ማርያም ራሱ እኔ እንድንመለከት ደስ ያለኝ ነገር አለ። ምክንያቱም ለወንጌል ስንወጣ ራሱ ልንናገር የሚገባን የንግግር አግባብ ምን ያህል መሆን አለበት፣ መልእክታችንንስ እንዴት በአግባቡ ማድረስ አለብን የሚለውን አሁን ከእርስዎ እየተማርኩ ነው። እንግዲህ ይህን ያህል እንደዚህ ለጥላቻ ለመማታት የሚያደርስ አይነት ንግግር ካለ እኛም ደግሞ መልእክታችንን በአግባቡ በፍቅር ይዘን መሄድ እንዳለብን። እኔ ብዙዎቹን ደብድቤያቸዋለሁ፣ አስደብድቤም አለሁ። 5 ኪሎ መናፈሻ አካባቢ እዚያ አሁን ተሰራቶ ህንፃ እንትን ብሏል እንጂ እንደ መናፈሻ ነበረ። እዚያ ቁጭ ብዬ እነሱ ነው የምጠብቀው። ይመጣሉ፣ ትራክት ሊሰጡኝ የሆነ መጽሐፍ ቅዱስ ይዘው ይመጣሉ። ከአጠገቤ ቁጭ ላሉ መናገር ሲጀምሩ ያን ጊዜ እኔ አዳምጥና በክርክር ባልችላቸውም በዱላ በቃ ደጋፊ ደግሞ አላጣም። ፖሊስ እንኳን ቢኖር ካጠገብ ብዙ ጊዜ ከኔ ጋራ ማለት የመቆም እድል አለኝ። በቃ እኮራለሁ። በቃ ኢትዮጵያ የኔ ናት፣ መንግስት የኔ ነው፣ ሁሉ ነገር የኔ ነው። እነሱ መጤ አድጎ የመቆጠር ኑሯቸው የእርዳታ የሰልባጅ የምናምን የጨለማ መንፈስ እንደዚህ አድርጌ ስለማይ ያለኝ የነበረኝ ጥላቻ ቀላል አይደለም። እውነት ለመናገር አሁንም ቢሆን ኢየሱስ ጌታ ነው ብዬ ከመጸድቅ ማርያም አማላጅ ናት ብዬ ብኮነን ይሻለኛል የሚሉኝ አገልጋዮች አሉ፣ ኦርቶዶክሳውያን። ይሄ ከዚህ ካለው አመለካከት ከዚህ ጽንፍ ከዚህኛው የሚወረወረው መጥፎ ቃል ብዙዎቹን ጎድቷቸዋል። ስለዚህ ሚዛኑን ያልጠበቀ የምስክርነት ሂደት አለ። አንተ አሁን ቅድም እንዳልነው መስቀልን ማንነቱ በመጽሐፍ ቅዱስ ከገባህ እንደማይጠቅምህም እንደማይጎዳህም ካየኸው
ለአርማነት ብቻ እንደሚያገለግል በተጠቀመበት ቄሱ የያዘውን መስቀል ሂደተ ሳልመህ ከቄሱ ጋር ውይይት ቢጀምር ምን ክፋት አለው? አንተ እኮ የገባህ ሰው ነህ። ቄሱ ምንም አድርጎ ያሳልመህ በቄሱ መረዳት ሌላ ሊሆን ይችላል። ያንተ መረዳት ግን መስቀሉን መሳም ምንም ላይሆን ይችላል። መስቀሉን በመሳመህ የተጣበቀበት ነገር የለም። ስለዚህ ከሳቸው እጅ ላይ ምንም ያሳልሙኝ ተሳልመኝ ቁጭ ብዬ ብጫወት ነው ይያልኛል። ብትጫወት እሳቸው ድራፍት ሲጠጡ በጌታ በኢየሱስ ክርስቶስም የስካር መንፈስ ይመታ ብለህ ካጠገባቸው እሳቸው ረቡዕ ሊሆን ይችላል አርብ ሊሆን ይችላል የጾም ቀን ነው ወተት አልጠጣም ጾም ነው ዛሬ ብለው ነው ቢራ ያዘዙት። አንተ ግን ማኪያቶ ብታዝዝ ድራፍት ይቅርብኝ ብለህ አልኮል ነው ኃጢአት ነው ብለህ ማኪያቶ ብታዝዝ ለእሳቸው ደግሞ ማኪያቶ ኃጢአት ነው። ኤርኩስ የዲያብሎስ ድሮስ የካደው ይሄንን ወተት ለመጠጣት አይደል አረብረው ሊሉ ይችላሉ። አንተ ደግሞ የስካር መንፈስ ብለሳቸው ልትቃወም ነው። አይህ አሁን እሳቸው ምናልባት ስላልገባቸው ባህልም ስለሆነ ለማድ ሆኖ ስለመጣ ይሆናል። አንተ ገብቷል አንድ ነገር እርምጃ ሄዳል። እሳቸውን የበለጠ ከማሰናከል እምትቆጠብበት ነገር ወሃ ወይሻ ያዞ አጠገባቸው መጣ። በቃ ብዙ ምክንያቶች አሉ ያንን ላለመውሰድ ስለማልፈልገው ይቅርብ ይብዬ ነው ብለህ የቤተ ክርስቲያን አባት እንደሆኑ ስፍራ ሰጥተህ አክብረህ ልታገለግላቸው ከፈለክ ምንድነው ጳውሎስ ያለው? አድን ዘንድ ሌሎቹን አድን ዘንድ ከሕግ በላይ ሆኜ ሳለ ነው የሚለው። ከሕግ በታች ሆኑትን አድን ዘንድ እኔ ራሴ ከሕግ በታች ሆኖ ነው የሚለው። መገረዝ የማይገባቸውን ሰዎች ሊገርዝ የተገደደበት ቦታ ሁሉ ነበር ለወንጌል ሲል ሊያድን እነዚያን ሊያድን እንጂ ግዝረት እንደማያጠርቅ እሱ ራሱ ባንደበቱ ተናግሯል። ስለዚህ በወንጌላውያን እነዚህ ድክመቶች አሉ። አገባብ ላይ አኗኗር ላይ በማህበረሰብ ያላቸው ተሳትፎ እኔ ክርስቲያን ነኝ በቃ ቄስ ያባረከው ያ የትምህርት ቤት ምረቃ ፕሮግራም የህፃናት አጸደ ህፃናት እባክህን ወላጅ ሆነ ሄድልን ተብዬ ሄዱ ሄጀ ቁጫል የንጤዎችም ነበሩ። ዳቦ ተቆረሰ የበዓሉ ዳቦ ቄስ ናቸው የቆረሱት። አቡነ ዘበሰማያት እመቤታችን ሆይ ብለው ጸሎቱን ጸለዩ። እንደ ኦርቶዶክስ ጸለዩና ዳቦ ተቆርሶ ሲመጣ በማርያም የተባረከ በማርያም ስም የተባረከ ነው አንበላም ብለው ጭራሽ ሳቁብን። በዚያ ቀን ያደነኩት ቄሱን ነው። አልተናደደም። ቀጥታ ወደ እነሱ ሄድና ስራውን ከጨረሰ በኋላ ባትፈልጉት ምንም ችግር የለም ይለፈን ማለት ትችላላችሁ የሚበላው የሚጠጣው የግድ የሚያስገድዳችሁ የለም። መሳቁ ግን ንቀት አይሆንባችሁም ማቃለል አይሆንባችሁም ትዕቢት አይሆንባችሁም አያሳፍርም እናንተን ሳያቀላችሁም ሲላቸው እኔ ራሴ ተሰነጠቅኩ ከሁለት በእውነት ነው የምልህ ቄሱን አመሰገንኩት። ቢያንስ የሥነ ምግባር ሰው መሆን ይጠበቅብናል። ምንም አንሆን ምክንያቱም ለያዝነው እውነት ታማኝ መሆን አለብን። የቄሱን እኮ ከዳቦ በኋላ ልናገኛቸው እንችላለን። አባታችን ጠና ይስጥልኝ ብለን ብናከብራቸው ምን ችግር አለ? እና አይ አካሄዳችን ከመስቀሉ ጋርም በተያያዘ ይሁን በሌሎች ንግግሮቻችን በተመለከተ ይሁን ይሄንን ትኩረት እያደረግን መንቀሳቀስ እንዳለብን አዎ ግንዛቤ ያስፈልጋቸዋል። የግንዛቤ ኮርስ ያስፈልጋቸዋል። አለበለዚያ ግን ግትርነቱ ምን ታመጣለህ? እኔ እንደሆነ በኢየሱስ ድኛለሁ ይሄ ምንም አያስረኝም አይነት አቋም የእለ አገልግሎት ከተሄደ እውነት የጽድቅ አገልግሎት ሳይሆን የፉክክር አገልግሎት ነው። ምንም አያመጣም፣ የትም አያደርስም። ይበተናሉ ሂደው ነገር ግን እግዚአብሔርን በመፍራት የሆነ የእውነት የጽድቅ አገልግሎት እያገለገሉ ከሆነ አብያተ ክርስቲያናት ህብረት ያላቸው በህብረታቸው መነጋገር ይችላሉ። እነዚህ በፓስተራል የሚመሩ አብያተ ክርስቲያናት ቢሆኑ ደግሞ እንዲህ አይነቱን ነገር ማየትና ማጤን ይገባቸዋል። አይ ባንዲራ እኮ ዝም ብለህ አሜሪካ ወይም የትም ብትገባ አንተነት ታይቶ ኢትዮጵያዊ መጣ ትባልም። ባንዲራህን ብቅ ስታደርግ ነው ኢትዮጵያዊ መሆን። ባለስልጣናት ራሱ ቢሄዱ ባንዲራቸው ጋር ነው የሚሄዱት። ኤምባሲ አምባሳደር ቢመጣ ከባንዲራው ጋር ነው የሚመጣው። መለያው ነው። ስለዚህ ባህል መለያ ነው፣ ባህል ማንነት ነው። እና አለባበስ ራሱ አምልኮ ላይ አለባበስ፣ አገልግሎት ላይ አለባበስ። አሁን እኔ እንዲህ ለበስኩ፣ አንተ እንደሱ ለብሰሃል። ማን ነው እውነት ለመናገር የቤተ ክርስቲያን መዓዛ አለው የሚያስብለው? እውነት ከአንተ ላይ ነው ከኔ ላይ ያለው? ስለዚህ አሁን መዘምራኖቻችሁ ጥሩ አሁን ብዙ ጊዜ ለማስተማርም መጋቢዎቻችንም እንደዚህ ነው የሚለብሱ እሱን ነው የሚለብሱ። ይሄ እንግዲህ እርሶን ትንሽ ጥያቄ ያስደነግጠኛል።
እኛ ደግሞ ስንዘምር በቲሸርትና በጂንስ አንዳንዴን ቆማለን እሱ ደግሞ ጨራሽ እንዴውም ልንገርህ ለአገልግሎት አሁን ለምሳሌ ከኮሌጅ ስትወጣ የኮሌጅ የትምርት ቤቱ አንድ ሊያስለምደው የሚገባ ልብስ ሊኖረው ይገባል ለአገልጋዮች ለመዘምራን እኔ የታዘብኩት ልንገርህ በጂንስ መጣ ማለት ከጋራጅ ቦታ ይሆናል ከየት ከታክሲ ሹፌርነት ወይ ከውያላ ሊሆን ይችላል ግን ያምልኮ ጊዜ አለኝ ብሎ ጥሎ መጣ ከዚያ ከስራ ቦታ መጣ እኔ ስለ ኦርቶዶክስ ስልጣና ልሰጥ እዚያ ቆም ያለሁኝ አንድ መድር ከቃሉ በፊት አንድ መዝሙር ተባለ እኔ ከጓዳ የሆነ ልብስ ለብሶ እንደሚመጡ ነበር ማስቲካ ያላመጠ መጣ ይሄ እንግዲህ እናንተና እኛ እንዳንቀራረብ ከመያረጉን ትልልቅ ነገሮች መካከለ ለኦርቶዶክስ ይሄ ትልቅ ነውር ነው ለኢትዮጵያዊነት ራሱ ልንገርህ እንኳንስ መንፈሳዊ ፕሮግራም ላይ ይቀርና የትኛውን ቦታ ላይ ስብሰባ ስትመራ ፕሮቶኮልህ እንዴት እንደሆነ ታስባለህ ሰርግስ ለማናገር አንዳንድ ጊዜ የእህቶቻችን ነው በጣም በጣም እነዚህ ሱሪን ቢለብሱ አንዳንዱ ሱሪ ተተልትሎ ተተልትሎ የሆነ ፋሽን ወጥቶለታል በጣም ቁምጣ የሆኑ ቀሚሶች ተለብሰው ይመጣሉ እዚህ ለም የተጋለጡ ልብሶች አሉ ምንም ኃጢያት ናቸው ማለት አይቻልም ግን እንደ መሰናክልም ማለት ብዙ ነገሮች በእናንተና በእኛ መካከል ክፍተት ይፈጥራሉ ስለዚህ እነዛን ብናርማቸው የመግባባት ለምሳሌ ኦርቶዶክስ አማኝ ወንድሞቻችን ወደኛ ማህበር መጥተው ለመቀላቀል አይቸገሩም ይመስለኛል ተከክል የሚቀበሉትን መልካም ነገር ይዞ ለመሄድ በተጋባዥነት ሊመጡ ይችላሉ ስለዚህ የሚጸልየውን ጸሎት አብሮ የመካፈል እድል ያገኛሉ የሚማሩትን ትምህርት የመስማት እድል ያገኛሉ ይሄ ነገር ችግሩ እየተወገደ ነው ከዚህ ቸርች ስለዚህ ከዚህ መምጣት ምንም ክፋት የለውም እየተባሉ ይሄን እየተለማመዱ ሊመጡ ይችላሉ ይሄ መልካም ነገር ነውና ኦርቶዶክስና አሁን ይሄን ጣይና እንምጣ ማለት ትንሽ አስቸጋሪ ቢሆንም ይሄ የተሐድሶ የራሱ ስራ ስለሆነ ተሐድሶ ነው እዚህ መደባደብ ያለበት ወንጌላውያን ግን ለኦርቶዶክስን ለማቅረብ ኦርቶዶክስንም ለማቅረብ እንዴ እንዴ ይሄዱ አዎ ኦርቶዶክስ እኮ እምነቷን ከኢትዮጵያዊነት አትለየው ያ ነው እነት ነው ኢትዮጵያዊነት አለ በደሟ ውስጥ አለ ልክ የክርስትናው ያህል ኢትዮጵያዊነት ገብቷታል እና ኢትዮጵያዊነትን ስትነካ እምነቷን የነካ ያህል ነው ስለዚህ ከዛ ጋር አደጋ ይፈጥራል ድሮም ቢሆን ጣላት ሲመጣ ሃይማኖት የሚያፈርስ አገር የሚቆርስ ጣላት መጣ ወገን የተነስ ተብሎ ነው አዋጅም ይታወጀው ስለዚህ ሀገርና ሃይማኖት አይለያይም እዚህ ላይ ሀገሬ በሰማይ ነው እያልህ ልትሰብክ አትችልም ስፍራው ልቀቅ ነው የምትባለው ሀገርህ ካልሆነ ይሄ ልቀቅልን ነው የምትባለው ወንጌላውያን እነዚህ ነገሮች አድርገው ወደ አንድነት ማለት ለመመካከር ሌሎች መጥተው እኛን እንዲያዩን የወንጌልም እውነት እንዲያገኙ እድል ለመፍጠር የሚል ይመስለኛል የአውሮፓ ፈረንጅ መጥቶ ወንጌል ሰብኮ ሊሆን ይችላል ሐዋርያት ከአይሁድ ከቤተ አይሁድ ተነስተው አውሮፓ ድረስ ሄደዋል ምራባው ማለት ወደ ምራብ ወደ ሲያ ድረስ ሄደዋል ሮም ድረስ ሄደው የአይሁድ ልብስ ለብሳችሁ ነው መጸለይ ያለባችሁ የአይሁድ ልብስ ለብሳችሁ ነው ጸናጽል ከበሮ ምናምን ይዛችሁ መዘመር ያለባችሁ ብለው ይሄንን አልያዙ የዚያን ሀገር ባህል አክብረዋል የሚመለከው እግዚአብሔር ወንጌል የገባቸው ሰዎች በባህላቸው ማምለክ ያለባቸው ኢትዮጵያውያን እኛ ደግሞ ወንጌል ከእስራኤልም ይምጣ ከአውሮፓም ይምጣ ከአሜሪካም ይምጣ ከነ ባህሉ አይደለም መቀበል ያለብን ባህሉ የነሱ ነው ወንጌሉን እንቀበላለን የጋራችን ነው እኛ ባህል አላችን ባህል በራሳችን መልክ መካከል እውነት የሆነውን የክርስቶስን ወንጌል ይዘን እሱ ነው መሆን ያለብን እናንጸባርቀው እንችላለን ስለዚህ ማንነታችን ወንጌላውያን እንግዲህ አንተም ንገራቸው ዛሬ እየሰሙን ስለሆነ በደንብ ደጋግመ እንዲህ ተብሏል ይላል በደንብ አርገ ንገራቸው እጅግ በጣም አመሰግናለሁ መምህር ከውድ ጊዜው ላይ ሰውተው እኛ ስቱዲዮ ድረስ ተገኝተው ይህንን የመሰለ ሀሳቦትን ለተመልካቾቻችን ስላደረሱን እጅግ በጣም አመሰግናለሁ ሌሎች የነሱን አስተምሮቶች እንዲሁም ደግሞ ትምህርቶቻቸውን ለመከታተል የሚያነሷቸውን ሀሳቦች ለመከታተል በፌስቡክ በኢንተርኔት በተለያዩ እነሱ በሚያገለግሉበት መሳሪያዎች መጠቀም ትችላላችሁ ሐመረ ወንጌል ዘኢትዮጵያ የሚባል ድረገጽም አላቸው ሀሳቦቻቸውን ልታገኙ እኔ በበኩሌ ጥሬን አስተላልፋለሁ ከመምህር ጽጌ ስጦታው ጋር ያደረኩት ቆይታ ይህንን ይመስል ነበረ ሳምንት ከሌላ እንግዳ ጋር በዚሁ ጠብቃችኋለሁ አዘጋጅ ማቀርብላችሁ አልታደለኝ ከሳምንት ከሳምንት